እንግዲህ ጉዳዩ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ ከመሬት ተነስቶ ይሆን አይደለም። አሁን ቤተክርስቲያናችን አርብ ላይ ነች ያለችው። ከአማራ ክልል መርጠህ ጎንደርን፣ ከደቡብ ክልል መርጠህ ደግሞ ስልጤን። አርብ ያልነበሩ እሁድ ላይ ይመጣሉ። አርብ የመከራ ጊዜ ነው። አርብ የስቃይ ጊዜ ነው። ህማማቱን አልፈን ነው ትንሳኤውን ያገኘ ነው እና እሁድን ለማግኘት አርብን የግድ ማሳለፍ አለብን። ውሸት እንደሆነ የምታውቀው በዚህ ነው። ወደ ስልጤም ስንሄድ ደግሞ የእስልምና እምነት ተከታይ የበዛበት ቦታ ላይ ክርስቲያኑን ማን አስገድዶት ከእስልምና ጋር እንዲኖር ያደረገው? አብሮ የኖሩ ናቸው። አብሮ የኖረ ነው። ስልጤም ያለው ክርስቲያን አብሮ የኖረ ነው። እምነት ይኖረን እንጂ አንዳንዴ እኮ እናቶች ቤተክርስቲያንም ገብቶ የቤተክርስቲያኒቷን አፈር እንዲህ አንስተው አይናቸውን ሁሉ ሲተሻሹ ሁሉ ነገር ይፈወሳሉ። ሰላም ለዓለም ያደለልን መድኃኔዓለም፣ ከምንሰማ ወሬ ጆሮ ከሚወጋ ከምናየው ነገር ከክፉ አደጋ ሰውረን እግዚአብሔር ትችላለና፣ ስጠን እባክህን የሰላምን መና። ሰላም ለዓለም ያደለልን መድኃኔዓለም። ዮም ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ በእንተ ልደታ ለማርያም። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሳችሁ። ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ቻናላችን ኢቲአርቲ ሚዲያ፣ ፕሮግራሙ ደግሞ ሰንበትን ከኛ ጋር ነው። እኔ ምን ያህል በንቲ ሳራ ወንደሰን ከመላው የስቱዲዮ ባለሙያዎች ጋር ይሄ ፕሮግራም ውብ ሆኖ ወደ እናንተ እንዲደርስ ስቱዲዮችን እንገኛለን። በሁሉም ዓለማት የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለእመቤታችን የልደት በዓል በሰላም በጤና አደረሳችሁ። እንግዲህ ዛሬ ዋዜማው ላይ እንገኛለን። ነገ የእመቤታችን በዓል ግንቦት 1 ግንቦት ልደታ፣ ሁላችን በያደግንበት አካባቢ አሁንም በስፋት የሚከበር በዓል ነው። እንኳን አደረሳችሁ ማለት እንወዳለን። ሳራ፣ ሳምንቱ እንዴት አለፈ? ሳምንቱ እግዚአብሔር ይመስገን በጣም ጥሩ ነው። ያው በስራ ነው። እቺ ሳምንት እንግዲህ ለእኛ በጣም ብዙ ስራ የበዛበት ነበረ። ያው ብዙ ጊዜያችንን አንድ ላይ ነው የምናሳልፈው። ዛሬ ደግሞ ቤተ መቅደስ ሂደን አስቀድሰን መጥተን ይህን የመሰለ ፕሮግራም እንግዲህ ወደ ተመልካቾቻችን እያደረስን ነው። በጣም ደስ ይላል። ምናልባት ይህንን ፕሮግራም በተለያዩ ቦታ ሆናችሁ የምትከታተሉ አገር ውስጥ የግንቦት ልደታ በዓል እንግዲህ በተድባበ ማርያም በጣም በስፋት በድምቀት ይከበራል። እንዲሁ ደግሞ በመዲናችን በአዲስ አበባ በሜክሲኮ አካባቢ በሚገኘው ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን በጣም በድምቀት የሚከበርበት ቦታ ነው። በጣም እጅግ ደስ ይላል። ካሁኑ በጣም ሽብረቅ ብሏል። ደስ በሚል ሁኔታ ሜክሲኮ አካባቢ ከሄዳችሁ እንግዲህ በጣም ደስ በአማረ ሁኔታ ተውቧል ቦታው። እንኳን አደረሳችሁ ማለት እንወዳለን። በተለያዩ የዓለማችን ክፍል ሆናችሁ ደግሞ ፕሮግራማችንን የምትከታተሉ ይህ ፕሮግራም ሁሌ ወደ እናንተ እንዲደርስ የእኛን ቻናል ሰብስክራይብ ማድረጋችሁን አትርሱ። የምንለቃቸው ቪዲዮዎች ደግሞ ዞትር ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ። ሳራ፣ ከዩቲዩብ ባሻገር በምን እንገኛለን? በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲአርት በሚል ገጽ ያገኙናል። በጣም እጅግ ደስ ይላል። እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች ፕሮግራማችንን ለመጀመር መጀመሪያ እስቲ አንድ ዝማሬ እንጋብዛችሁ። ከዛ በኋላ ተመልሰን እንመጣለን። ቻናላችን ኢቲአርቲ ሚዲያ ነው። ሰብስክራይብ ማድረጋችሁን አትርሱ። ዮም ፍስሐ ኮነ በእንተ ልደታ ለማርያም። አብረን እንቆይ። ድንግል ሆይ እግዚአብሔር አብ ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ።
ያጸነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው አስቀድመው መላእክት ያመሰገኗት ዳግም የሱ ልጆች የተቀኙላት እርሷና ደመና ዝናምን ያዘለች መጠማት እንዲቆም እርካታን ወለደች ሁልጊዜ ንጽሕት ናት ሁልጊዜ ቅድስት ዘላለም ድንግል ናት ዘላለም ውድስት እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው በነፍስና በስጋ ንጾኖ ቢያገኛት ማደሪያ እንድትሆን ለራሷ አዘጋጃት በአምላክ ሕሊና ታስባለችና ሁለንተናዋ ውብ ድንግል በሕሊና ሁልጊዜ ንጽሕት ናት ሁልጊዜ ቅድስት ዘላለም ድንግልና ዘላለም ውድስት እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው ንጽሕት ናት በአማን የሃይማኖት በትር ነውር የሌለባት የቀረችው ዘር ፈጣሪዋን ልጇን መድኃኒት ያለችው እርሷ ናት ከፍጥረት የተመረጠችው ሁልጊዜ ንጽሕት ናት ሁልጊዜ ቅድስት ዘላለም ድንግልና ዘላለም ውድስት እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው ምስራቅና ምዕራብ ሰሜን ደቡብን እግዚአብሔር አይቶ አሻጥሮ ሁሉን የድንግል ማርያምን ደም ግባቷን ወዶ እናት አደረጋት አንድ ልጁን ሰዶ ሁልጊዜ ንጽሕት ናት ሁልጊዜ ቅድስት ዘላለም ድንግልና ዘላለም ውድስት እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው አምላክ ማርያምን እናት ያደረገው
ተመልሰናል ተመልካቾቻችን። እንግዲህ ሰንበትን ከኛ ጋር ፕሮግራማችን ተጀምሯል። የመጀመሪያው ዝግጅታችን እንግዲህ የሳምንቱ አበይት ክንውኖች ናቸው። እስቲ አንተ ጋር ምን አለ? በጣም በዚህ ሳምንት በተለይ በጣም ያለፈው ሳምንት ትንሽ ብዙዎቻችን ሀዘን ላይ ነበርም። ያ ስሜት አሁንም ባይወጣም ትንሽ አሁንም የቀሩ ነገሮች ቢኖሩም ግን ሁሌ ምንድነው በእኛ ቤተክርስቲያን ብዙ የሀዘን ጊዜያቶች እናሳልፋለን። ከዚያ ደግሞ የደስታ ጊዜያቶች ይመጣሉ። ከፋሲካ በኋላ የደስታ ጊዜ ነው። በዚህ ሳምንት ደግሞ በጣም እጅግ ደስ የሚሉ ትላልቅ አበይት ክንዋኔዎች ነበሩ። ከዛ ውስጥ አንዱ ደግሞ ሚያዝያ 27 በተለምዶ ለየት ባለ ሁኔታ በአዲስ አበባ ምስኪያ ሄዙናል። ብዙዎቹ በተምሮ ማስተማሪ ሰንበት ትምህርት ቤት ያውቁታል። ታቦቱ ህግ ወጥቶ ከብሮ የሚመለስበት ቀን ነው ሚያዝያ 27። ብዙ ቦታ ላይ አልተለመደም። እንግዲህ ሚያዝያ 27 ምንድን ነው? ቅዳሴ ቤቱ ከተከበረ 72ኛ ዓመቱ ነው። በዛ ላይ ደግሞ የድል በዓል ቀን ነው። በጣም እንደ ሀገርም በጣም ትልቅ በዓል ነው። በዚህ በዘንድሮ በዓል ደግሞ በምስኪያ ሄዙናል ቅዱስ ፓትርያርኩን ጨምሮ በጣም ብዛት ያላቸው ብፁዓን ሊቃነ ጳጳሳት ተገኝተዋል። አቡነ ዮሴፍ፣ አቡነ ሳዊሮስ፣ ሌሎችም ብፁዓን አባቶች ተገኝተዋል። ቦታው ላይ እጅግ ደስ በሚል ሁኔታ ላይ በጣም ተከብሯል። ስደተኛው በመባል ይታወቃል እንግዲህ ምስኪያ ሄዙናል ገዳም። ምክንያቱም ከጣሊያን ኢትዮጵያን በወረችበት ጊዜ ከአፄ ኃይለ ሥላሴ ጋር ታቦተ ሕጉ ተሰዶ ነበርና የተመለሰበትን ቀን ስለሆነ የሚከበረው ስደተኛው በመባል ይታወቃል። እንግዲህ ምስኪያ ሄዙናል ከዚህ ባሻገር ደግሞ በአዲስ አበባ በተለይ እንደ ኢትዮጵያም እንደ አዲስ አበባም ተምሮ ማስተማር የሚባለው ሰንበት ትምህርት ቤት እጅግ በጣም ትልቅ ዝና ያለው ብዙዎችን ያፈሩ አሁን ላይ ዶክተር በተለያየ የሙያ መስክ ላይ የሚገኙ ሰዎችን ያፈራ ሰንበት ትምህርት ቤት ነው። አሁንም ይህንን በማድረግ ላይ ይገኛል ምስኪያ ሄዙናል ማለት ነው። እና በድምቀት የተከበረበት ሳምንት ነበር እጅግ ደስ በሚል ሁኔታ። እዚህ ላይ ለመጨመር ያህል እንግዲህ የበዓል ሁለት ትምህርተ ወንጌል የሰጡት ብፁዕ አቡነ ኤርሚያስ ናቸው። ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ በሚል ሰፊ ስብከተ ወንጌል ሰጥተዋል። ብፁዕ አቡነ ሳዊሮስ ደግሞ ለብፁዕ አባታችን መስቀል አበርክተዋል ማለት ነው። ይሄ በጣም ደስ የሚል በጣም በአሪፉ ማለት በትልቅ ነበር የተከበረው። በጣም ብዙ ምእመን ነበር። የእረፍት ቀን መሆኑ ምንድን ነው? ጠዋት ላይ የእረፍት ቀንም ስለነበረ እጅግ በጣም ብዙ ምእመን ተገኝቶ ነበር። የተለመደ ነው። 6 ኪሎ አካባቢ ላይ ከተኬድን እዛ ለየት የሚያደርገው ምንድን ነው? ገዳም ነው። የጥምቀት ቀን ታቦተ ሕጉ አይወጣም። ከዛ ባለፈ ደግሞ ሌሎች ጋር መጋቢትና ጥቅምት ላይ ነው የመድኃኔዓለም ክብረ በዓል የሚከበረውና ለየት ባለ መልኩ ከታሪክ ጋር በማስተሳሰር የሚከበረው ሚያዝያ 27 ነው። በጣም በድምቀት አልፏል። ወደ አንቺ ልምጣ። ምን አለ አንቺ ጋር? እኔ ጋር እንግዲህ ደስ የሚል ነገር አለ። ያሳለፍነው ሮብ ሚያዝያ 26 በጣም ትልቅ ጉባኤ በቦሌ ካቴድራል መድኃኔዓለም ቤተክርስቲያን ተካሂዶ ነበር። መምህር ምህረት አብም ናቸው ስብከቱን የሰጡት ከአርብ እስከ እሁድ የሚል ነበረ። እኛም ቀጥታ ስርጭቱን አስተላልፈናል። በጣም ብዙ ሺህ ህዝብ የተገኘበት ነው። የትንሳኤ ጉባኤ ነበር። ለምንድነው ኦርቶዶክሳውያን ሁሌ ትንሳኤን በኮንሰርት በዘፈን የምናሳልፈው? ኑ ተሰብስበን ትንሳኤን በቤተክርስቲያን እናሳልፍ ነበር ዋና መሩ። በጣም ሰፊ ቃለ ወንጌል ነው እንግዲህ የሰጡት። አሁን ቤተክርስቲያናችን አርብ ላይ ነች ያለችው። ኢየሱስ ክርስቶስ እንግዲህ አርብ ላይ በጣም ብዙ አሰቃይቶታል። አሁን ቤተክርስቲያናችንም አርብ ላይ ስላለች ብዙም ሰው እያሰቃያት ነው። ግን እሁድ ይመጣል ነው ተስፋ አለን። ትምህርቱና ካየው በጣም ብዙ ሺህ ህዝብ ነው የተገኘው ጉባኤው ላይ። እንግዲህ በጣም ትልልቅ መምህራን ተገኝተው፣ ትልልቅ ዘማሪያን ተገኝተው በጣም ደስ በሚል ሁኔታ ነው ያሳለፍ ነው እና ወጣቱ እየተመለሰ ነው ብዬ አስባለሁኝ። በጣም እጅግ ደስ የሚል ትምህርት ነበር የተሰጠው። መጀመሪያ ላይ መምህር መስፍንም ከዛ በኋላ መምህር ደረጀም ከኢትዮጵያዊነት ጋር አያይዞ የሰጠው ትምህርት በጣም ደስ የሚል ነበር። ከዛ በኋላ ደግሞ በኩረ ሰባኪያን መምህር ምህረታብ አሰፋም አስተምረዋል። እጅግ ደስ የሚል ነበር። በጣም እንደውም ቀልቤን የሳበው ትምህርትም ነበር በዛ ወቅት ላይ። ምንድን ነው ብዙ ጊዜ አርብ ያልነበሩ እሁድ ላይ ይመጣሉ። አርብ የመከራ ጊዜ ነው። አርብ የስቃይ ጊዜ ነው። ህማማቱን አልፈን ነው ትንሳኤውን ያገኘ ነው እና እሁድን ለማግኘት አርብን የግድ ማሳለፍ አለብን። እንደ ቤተክርስቲያናችን ደግሞ አርብ ዕለት የብዙ የመከራ ቀን በጣም የስቃይ ቀን ነው እና አርብ ያሌሉ ሰዎች እሁድ ይመጣሉ። ይሄን ያለበት የራሱ በጣም ትልቅ ሚስጥር ነበረው። እንግዲህ ትምህርቱን በዚህ አጋጣሚ ያላያችሁ ደግሞ ኢትዮአርት ሚዲያ ላይ ገብታችሁ ትምህርቱን መከታተል ትችላላችሁ። ከዛ በኋላ እነ ዘማሪ ኤርሚያስ፣ እነ ዘማሪ ብርሃኑ፣ ሌሎች ዘማሪዎችም ነበሩ እጅግ ደስ በሚል ሁኔታ። እንደውም ብዙዎቹም ነበር ጎንደር ላይ የተፈጸመውን ድርጊት በማስታከክ ነበር ይሄ ጉባኤ የተዘጋጀው የሚል ሀሳብ ተነስቶ ነበር። የደብሩ አስተዳዳሪ ጉባኤው የትንሳኤ ጉባኤ እንደሆነ፣ ህማማት አካባቢ ላይ የታሰበ ጉባኤ እንደሆነ አስረድተው ህዝቡም በሰላም ገብተዋል። በጣም ደስ የሚል ነበር። በጣም እጅግ ደስ የሚል ነበር። ከዛ በኋላ እንግዲህ ያው ሐሙስ በማግስቱ ሐሙስ ደግሞ በአይነቱ በኢትዮጵያ የመጀመሪያ የሆነ በጣም ትልቅ ብዙ ሰዎች የተማሩበት ብዙ ሰዎች በረከት ያገኙበት ትልቅ ጉባኤ ነበር።
በሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን እዚ ጉርድሾላ አካባቢ ላይ በመጋቢ ሐዲስ ዶክተር ሮዳስ ታደሰ አማካኝነትና ሌሎችም ወንድሞች በማስተባበር በጣም እጅግ ትልቅ ጉባኤ ተዘጋጅቶ ነበር። ይሄ ምንድነው? የእመቤታችን ጉባኤ በሚል ነው። የእመቤታችንን ክብር ለመናገር የእመቤታችንን በቃ ክብሯን በአጠቃላይ ለመናገር የሚገባትን ያህል ክብር አልተሰጣትም በሚል እንትን የተዘጋጀ ጉባኤ ነበር። እጅግ በጣም ብዙ ሺህ ከ50 ሺህ ሰው በላይ የተገኘበት ጉባኤ ነበር። እንግዲህ ከስዕሏ ላይ የሚፈሰው ቅብአ ቅዱስም ለመጡት ምእመናን ለ50 ሺህ የሚሆኑ ምእመናን ተሰጥቷል ማለት ነው። በጣም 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 ደስ በሚል ሁኔታ እጅግ ስርዓቱን በጠበቀ በመንፈሳዊ አስተምሮ አባቶች ካህናቶች ስዕሏን ወጥተው በማጠንት በዝማሬ ተቀብለዋት በሰረገላ ስዕሏ መታ የሰንበት ትምህርት ቤት ዘማሪያን አጅበዋት ህዝቡም አጅቦ እልል እያለ ደስ በሚል ሁኔታ ነበር የተላለፈው። እኛም በጣም ደስ በሚል ሁኔታ በቀጥታ ስርጭት ስናስተላልፍ ነበር። ብዙዎችም አይተውታል ያንን ፕሮግራም። ይህ ሳምንት በጣም እጅግ ደስ የሚሉ ኩነቶች የተካሄዱበት ሳምንት ነበር። እዚህ ላይ ለመጨመር ያህል እንግዲህ በሐሙሱ ጉባኤ የተመለከትነው እምነት ምን ያህል ዋጋ እንዳለው ነው። ካስተዋልክ ምስክርነት የሰጡ እናት ነበሩ፣ አይናቸው የበራው እንደዚህ እንደዚህ ያለች ስዕል አድኗለች ተብሎ ፕሪንት ነው እንግዲህ ፕሪንት በተደረገ ወረቀት ነው አይናቸው የበራው እና ምን ያህል እምነት ካለን ምን ያህል መፈወስ እንደምንችል ያየንበትም ነው። ትክክል። ያው እኛ ምንድነው ቅዱስ ቤተክርስቲያናችን እምነት ይኖረን እንጂ አንዳንዴ እኮ እናቶች ቤተክርስቲያንም ገብቶ የቤተክርስቲያኒቷን አፈር እንዲያንስተው አይናቸውን ሁሉ ሲተሻሹ ሁሉ ነገር ይፈወሳሉ። ይሄ ከእምነታቸው የተነሳ ነው እና ዋና ውስጥ እምነታችንን እናጠንከር የሚል መልእክት ማስተላለፍ እንፈልጋለን። እንግዲህ ውድ የቲአርቲ ሚዲያ ቤተሰቦች ሰንበትን ከኛ ጋር ፕሮግራማችን እንደቀጠለ ነው። እኔ ምን ያህል በንቲ ሳራ ወንደሰን፣ ከካሜራ በስተጀርባ ደግሞ ኢየሩስ አቤል እንዲሁም ዲያቆን አብኔዘር ምረቱ ከመላው የኢቲአርቲ ሚዲያ ስቱዲዮ ጋር አንድ ላይ በመሆን ይህንን ፕሮግራም ወደ እናንተ እያደረሰ እንገኛለን ማለት ነው። አሁንም ፕሮግራማችን አላለቀም። አሁን ቀጣይ እንግዲህ አንድ ፕሮግራም ላይ ነው የምንሄደው። ባለፈው ሳምንት በአገሪቱ ውስጥ በተከሰተው ጉዳይ በስልጤ ወራቢያ አካባቢ ላይ ከአምስት በላይ ቤተክርስቲያናት ተቃጥለው ነበር፣ እጅግ በሚያሳዝን ሁኔታ ማለት ነው። እኛም ይህንን በቀጥታ ስርጭትም ፕሮግራም በመስራትም ተናግረን ነበር ማስተላለፍ የሚገባን ነገር። ስቱዲዮችን እንግዲህ አንድ እንግዳ ጋብዤ ነበር፣ የማርያም ወርቅ ይባላል። በጣም እጅግ ዋጋ ከከፈሉ ቦታው ላይ ዛሬ ሳይሆን ከ2005-2004 ጀምሮ እጅግ ብዙ ዋጋ የከፈለ ወንድማችን ነበር። እሱን ስቱዲዮ ጋብዘን እውነት ነገሩ እንዴት ነው የተነሳው፣ ዛሬ የተነሳ ነገር ነው ወይ ማስቆም አይቻልም ወይ የሚለውን ነገር ከእሱ ጋር ለመነጋገር ሞክረናል። እሱን ፕሮግራም ተካትለን እንመለሳለን። ውድ የቲአርቲ ሚዲያ ቤተሰቦች ቻናላችንን ሰብስክራይብ አድርጉ፣ የደውል ምልክቱን እየነካችሁ ደግሞ ሁሌ የምንለቀው ቪዲዮ ወደ እናንተ ዲርስ ማድረግ ትችላላችሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድ የቲአርቲ ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሉ ሰላም? እንግዲህ እስከ በዓለ ሃምሳ ድረስ አሁንም የትንሳኤ በዓላችንን እያከበርን እንገኛለን። እንኳን ለብርሃነ ትንሳኤው አሁን ደግሞ አልፎ ዳግመ ትንሳኤ ላይ ደርሰናል። እንኳን ለዳግመ ትንሳኤ በሰላም አደረሳችሁ። ዛሬ እንግዲህ በወቅታዊ ጉዳይ ላይ እዚህ ኢቲአርቲ ሚዲያ ስቱዲዮ ሰሞኑን ብዙ ማህበራዊ ሚዲያ ላይም በተለያዩ ሚዲያም አይታችሁታል። የማርያም ወርቅ እዚህ ስቱዲዮችን እያናከብሮ መጥቷል። ጥቂት ቆይታ ከእሱ ጋር እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ የምጋብዘው እኔ ምን ያህል በንቲ ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ነው። አብራችሁን ቆዩ። የማርያም እንኳን ወደ ኢቲአርቲ ሚዲያ ስቱዲዮ በደህና መጣ። እንኳን ደህና ቆየ። እንዴት ነው? እግዚአብሔር ይመስገን። ሰላም። በዓል እንዴት አለፈ? በዓል ያው ፋሲካና ስቅለት ነው። ስለዚህ ሁለቱንም ብርሃናማውንም ጨለማውንም ጊዜ ያሳለፍንበት ነው። ከእሁድ በፊት አርብ ነበር፣ ከእሁድ ማግስትም አርብ ነበር። ስለዚህ ቤተ ክርስቲያን በሁለት መከራ መካከል ያለች የምታበራ ኮከብ ናት ማለት ነው። ከእሁድ በኋላ ያለው አርብ እንግዲህ በቤተ ክርስቲያን ላይ የደረሰው መከራ ነው። ከእሁድ በፊት የነበረው አርብ ደግሞ በክርስቶስ ላይ የደረሰው መከራ ነው። ስለዚህ ክርስቶስ ቤተ ክርስቲያናችን በሰማይም በምድርም በመከራ ያጌጠች ናት። ይህን ትርጉም ይሰጣል። ትክክል። እንደዚሁ በሊትሬቸር አይን ስናየው አዎ በጣም ብዙዎቻችን ያለንበት ስሜት በጣም ይከብድ ነበር። አሁንም ከዛ ስሜት ወጥተናል ማለት አይደለም። ወደፊት ምናልባት እዚህ ስቱዲዮ እስከምንገባ ድረስ ነው። ከዚህ በኋላ ምን ይከሰት የምናውቀው ነገር የለም። እኛ ይህንን ስናወራ ብዙዎች በሰቀቀን ብዙዎች በችግር እየኖሩ ያሉ ምዕመናን ይገኛሉ እና ሰሞኑን በጎንደር በተከሰተው ችግር ወደ ሃይማኖት ጸብ በመቀየር ከዛ በኋላ ወደ ስልጤ አካባቢ ወደ ወራቤ
አካባቢ ተሻግሮ ወራቤ ከተማ ላይ የቅዱስ ሩፋኤል ቤተ ክርስቲያን፣ የሳንኩራ ቅዱስ ገብርኤል፣ የፍኖቶሎዛ ቂልጦ ማርያም፣ ጀጀቢቾ ገብረ ክርስቶስ ቤተ ክርስቲያን አራት ቤተ ክርስቲያን በአክራሪ ጽንፈኞች ተቃጥሏል። ይህንን ብዙዎች አዝነናል፣ በጣም ውስጣችን ደምቷል። እና ምናልባት መቼ ነው ይሄ ነገር የሚያበቃው? ተደጋጋሚ ስለሆነ ማለት ነው። እና እዛ አካባቢ ላይ አንተም ነበርክ። በጣም ብዙ መከራዎችን ከተቀበሉ ምዕመናን መካከል አንዱ አንተ ነህ። በተደጋጋሚ ጊዜ አሸባሪ ተብለህ እስከምትታሰር ድረስ ምናልባት ከዚህ በፊት ተናግረው ሊሆን ይችላል። እና ከትላንት ወዲያና ሰሞኑን ስልጤ አካባቢ ላይ የደረሰው ጉዳይ እውነት የዛ ቀን የታሰበ ነገር ነው ወይስ በፊትም እንትን ነበረው? የበፊት ውጤቶችም ተደምሮ ነው? አመሰግናለሁ። እኔ እንግዲህ ጉዳዩ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ ከመሬት ተነስቶ ይሆን አይደለም። በተደጋጋሚ በተለያዩ ቦታዎች እንደተናገር ነው ጉዳዩ ታልሞበት ታቅዶበት ይሁነኝ ተብሎ ረዥም ጊዜ በጥናት የተሰራ ነው የሚመስለው። ይሄ ነገር እንዴት ነው እንዴት እንደዛ ልትል ቻልክ? ምልክቶቹ ምንድን ናቸው ሊያስብል ይችላል። ባለፈው አንድ ቦታ ላይ እንዳነሳሁት ከአማራ ክልል መርጠህ ጎንደርን፣ ከደቡብ ክልል መርጠህ ደግሞ ስልጤን ስታጠቃ ዝም ብሎ የሆነ ይመስልሃል? ከኢትዮጵያ ምድር ከዘጠኙ ክልሎች አሁን አስረኛ ክልል ከሁለቱ መስተዳደር ከአስር ክልል ከሁለቱ መስተዳደር መርጠህ ከሰው መርጦ ለሹመት እንጨት መርጦ ለታቦት እንደሚባለው ከቦታ መርጠህ ሁለቱን የወሰድክበት መንገድ ምንድን ነው? አሁን ሰው የኔ ቢጤው በቃ እንዲሁ በዘፈቀደ ሊመስለው ይችላል። ግን እነዛ በቁጥር በጣም ጥቂት የሆኑ ሰዎች አክራሪ ጽንፈኞች በተደጋጋሚ የተለያየ ቦታ ላይ እንደገለጽ ነው ይሄ ፔትሮሊየም ዶላር ያሰከራቸው የውጭ አካላት እጃቸውን ያስረዘሙበት ከጀርባቸው የፖለቲካ ዓላማ ያላቸው ሰዎች ናቸው። መሀል ከተማ ላይ ቁጭ ብለው ከፊት ለፊት ሰላምን ነው የሚሰብኩት። ትልልቅ ግብዣዎች ላይ ሲኖር ለሰላም የሚጠሩ ሰዎች ናቸው። ቤተ መንግስት ለሰላም የሚጠሩ ሰዎች ናቸው። ለእራት የሚጠሩ ሰዎች ናቸው። ግን በጀርባ ግን ከራት መልስ ግን ማታ የሚሰሩት እንዴት ኦርቶዶክስን እናዳክም ነው። እንኳንም ዘንቡብሽ እንዲያውም ጤዛነሽ ነው። እንኳን ኦፊሻሊ 50% ነው ተብለህ እንኳን ኦፊሻሊ ከፍ ከፍ ተደርገህ እንዲያውም እንዲያው ነው የነበረው ሁኔታ። ስለዚህ ሆን ተብሎ ታልሞ ታስቦበት የተደረገ ነው። ኦርቶዶክስን ይሁነኝ ብሎ ለማጥፋት የተደረገ ነው። ኦርቶዶክስን ከስር መሰረቱ ነቅሎ ኦርቶዶክስን በኢኮኖሚ ማዳከም፣ ኦርቶዶክስን በሰው ኃይል ማዳከም፣ ኦርቶዶክስን የኦርቶዶክስን ገጽታ በዓለም ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓለም ህብረተሰብ ዘንድ ገጽታ ማበላሸት እና ኦርቶዶክስን ከዋነኛ ከጥሩ ጥሩ መዋቅሮች ማውጣት ስም እየለጠፍክ ታስቦበት የተደረገ ነው። ጎንደርን ለምን መረጡ? እዛም ለምን መረጡ የሚለውን ኋላ እንመጣበታለን። እዚህኛው ግን ምንድን ነበር መሰረቱ ቢባል እንግዲህ እዛ ቦታ ላይ ወደ ከ2004 ጀምሮ እስከ 2007 4 5 6 7 ኦልሞስት ወደ 4 ዓመት አካባቢ በመምህርነት አገልግለናል። እና እዛ ቦታ ላይ ስንሄድ እኛ ፈልገን ቅጠሩን ብለን ለምነን ብለን የሚጠጣጠን አይደለም። መንግስት ሀገራችሁን ህዝባችሁን አገልግሉ ሲል የዩኒቨርሲቲ ማስገቢያ ውጤት ይዘን እሺ ብለን ነው። ምክንያቱም የምናምነው ህዝብ ነው፣ የምናውቀው ህዝብ ነው። ጥሩ ነው። እንዲያውም መሀል ከተማ ላይ ከመንጎም አለን ገጠሩን ገብተን ብናገለግል ጥሩ ነው እንጂ ራሳችን ሂደን ማስታወቂያ ወጥቶ ራሳችን ሂደን ተወዳድረን ምናምን አይደለም ያለፍ ነው። ራሳቸው ነው ከዩኒቨርሲቲ መርጠው የወሰዱ። አሁን ልብ በለ እዛ ቦታ የሄድንበት መንገድ እንኳን ተፈልገን እንጂ ፈልገን አይደለም። ስለዚህ ምንም አይነት አላማ አልነበረንም ማለት ነው። ትምህርት ሚኒስቴር ነው ከየዩኒቨርሲቲው ገና እንደተመረቀን 10 ቀን ሳይሞላን መርጦ ዩኒቨርሲቲ ያስገባል። አዲስ እንትን ነበረ ያኔ የምታስታውሰው አዲስ የትምህርት ስትራክቸር ነበረ፣ የትምህርት ፖሊሲ ነበረ። 8ኛ ክፍል መውደቅ አይቻልም የተባለው በእኛ አባሽ ነበረ። 9ኛ ክፍል ፕላዝማ የተጀመረው በእኛ አባሽ ነበር። 10ኛ ክፍል ውጤት ማለፊያው ከፍ ያለው በእኛ ነበረ። 12ኛ ክፍል ትራንስ ኤግዛም
ማለፈው ከፍ ያለውኛ ጋር ነበር። ዩኒቨርሲቲ ሲንገባ ቢፒአር የተጀመረው በእኛ ነው። እንደገና ደግሞ ከዩኒቨርሲቲ ደግሞ ከፍተኛ ውጤት ያላቸውን ተማሪዎች እየለቀሙ ወደ ገጠር መውሰድ የተጀመረው በእኛ ነው። ከዛ ቀጥታ ወደ ዩኒቨርሲቲ ማስገባት የተጀመረው በእኛ ነው። ብዙ ነገሮቹ የኛ ባች ከባድ ባች ነበረ። ይሄ ማለት የ2001 ባች ማለት ነው። 2001 ወደ ዩኒቨርሲቲ የገባው ባች ማለት ነው። ከዛ እዛ ቦታ ከተመደብን በኋላ ወደዛ ቦታ ስንመደብ በጣም ነው ደስ ያለን። እግዚአብሔር አላማ አለው በእውነት ብለን ያሰብነው። ስለዚህ እዛ ቦታ ላይ ተፈልጎ ታቅዶ እንደተሰራበት የምታውቀው ካየነው ከሰማነው ከኖርንበት አንጻር ስናየው መጀመሪያ ረጅም ጊዜ ስለኖርክበት ስለምታውቀው እያንዳንዱ እንዴ በደንብ እንጂ በደንብ አንዳንድ ጊዜ እንዲሁ በወሬ በመጽሐፍ አንብበው ምናምን አይደለም፣ በደንብ እናውቀዋለን። ሆነስትሊ አሁን ገና የፕሮግራሙ መጀመሪያ ላይ ስንነጋገር ሁለት ኦርቶዶክስ አምስት ሙስሊም ሊገል ይችላል፣ ሁለት ኦርቶዶክስ መስጊድ ሊያቃጥል ይችላል። ግን የኦርቶዶክስ ቤተክርስቲያንን ይወክላል ያ ሰው? ጎንደር ላይ ተደረገ፣ የጎንደርን ህዝብ ይወክላል? ስለዚህ እንደማይወክል ደግሞ ራሱ ጎንደር ያሉ ሙስሊሞችም ጎንደር ያሉ ኦርቶዶክሳውያንም ተናግረዋል ይህንን ነገር። ትክክል ትክክል። ምክንያቱም ጎንደር ህዝብ ሙስሊምን ባይፈልግ ኖሮ ታዲያ ማን አስገድዶት እስከዛሬ አብሮ ኖረ እንዴ? ምን ያንተም እኮ እንደምታውቀው ጎንደር የእኛ አባቶች ከክርስቲያን ጓደኞቻቸው ይልቅ የእስልምና ጓደኞቻቸው ነው የሚበዙት። የእህል መጋዘን ውስጥ የሚያወጡት ከሙስሊሞች ነው። ወፍጮ ቤቱ የሙስሊሞች ነው። ሱቁ የሙስሊሞች ነው። ሄዶ ጎንደር የሃይማኖት ሀገር፣ የመቻቻል ሀገር፣ የፍቅር ሀገር ዝም ብሎ ቲዎሪ አይደለም፣ ፕራክቲካሊ ያደግንበት ነው። እዛ እንዴ የኢድና የመውሊድ የአረፋ ጊዜ እኮ ዳቦ ቆሎ ኑብሉ ኑጠጡ ተብሎ ቡብኝ ተጠምቆ ምናምን ነው እኮ ያደግነው እኮ። ጽንፈኝነት የጎንደር ህዝብ አያውቅም በፍጹም። ማን አስገድዶት? ምክንያቱም ከዘጠና ምናምን ፐርሰንት በላይ ኦርቶዶክስ ነው። ስለዚህ ማን ጥይት ደግኖበት ሙስሊሞችን ተቀበላሉ እስከ ዛሬ ድረስ? ዛሬ ተደርጎ ተሰምቶ ማያውቅ ነገር ከመሬት እንደዚህ ሊፈነዳ ይችላል? አናሊሲስ ስትሰራ እኮ ውሸት እንደሆነ የምታውቀው በዚህ ነው። ወደ ስልጤም ስንሄድ ደግሞ የእስልምና እምነት ተከታይ የበዛበት ቦታ ላይ ክርስቲያኑን ማን አስገድዶት ከእስልምና ጋር እንዲኖር አደረገው? አብሮ ይኖሩ ናቸው። አብሮ ይኖረ ነው ስልጤም ያለው ክርስቲያን አብሮ ይኖረ ነው። የስልጤም ህዝብ በየቦታው ተበትኖ እንደ ጨው ዘር በየቦታው ተበትኖ የሚኖር ህዝብ ነው። ስለዚህ ህዝቡንም ሃይማኖቱንም አይወክሉም። ግን እነዚህ ሰዎች በመንግስት መዋቅር ስር ህዝቡም ምዕመናንም ማወቅ ያለባቸው ሆነስትሊ በመዋቅር ተደግፈው ፋይናንስ ተመድቦላቸው አይዟችሁ ተብለው በዚህ በመስሪያ በትልልቁ መስሪያ ቤት ላይ ትልልቅ ስልጣን የያዙ ሰዎች ከጀርባ የሚደግፉት የጽንፈኝነት አካል ነው። ይሄ ደግሞ ኦርቶዶክስን ብቻ ለማጥፋት አይደለም፣ መንግስትንም ለማፍረስ ነው። እኔ አሁን በተደጋጋሚ የምናገረው እነዚህ ሰዎች አላማቸው ኦርቶዶክስን ብቻ መፍለ እንትን ማለት አይደለም። መንግስት ያልገባው ነገር ኦርቶዶክስን ማጥፋት ራሱን የቻለ ስራ ይዘው እየተንቀሳቀሱ ነው። ትክክል ነው። ግን ኦርቶዶክስን ብቻ ይዘው ማጥፋት ብቻ አይደለም የሚፈልጉት፣ መንግስትንም እንዳይረጋጋ ማድረግ ይፈልጋሉ። ለግብፅ ወግነው በግብፅ ገንዘብ ኢትዮጵያን መሸጥ ይፈልጋሉ። እነዚህ ሰዎች የተመቻቸ ገቢ እስካገኙ ድረስ ህሊናቸውን ይሸጣሉ፣ ሚስታቸውን ይሸጣሉ፣ ልጆቻቸውን ይሸጣሉ፣ ሀገራቸውን ይሸጣሉ፣ እምነታቸውን ይሸጣሉ። የማይሸጡት ነገር በምድር ላይ አይኖርም። ነፍሳቸውን እንኳን ቢኖር ገቢ እስከተመቸና ገንዘብ እስካገኙ ድረስ ይሸጡታል። ስለዚህ እነዚህ ሰዎች ከክልል ድረስ እስከ ቀበሌ ድረስ መዋቅራዊ፣ አደረጃጀታዊ፣ ስርዓታዊ የሆነ መንገድ ዘርግተው ረዥም ጊዜ ሲዘጋጁበት ነበር። ይሄን ማሳያ ምንድን ነው ካልከኝ፣ የመጀመሪያው ወራቤ ሩፋኤል ሩፋኤል ቅዱስ ሩፋኤል በብዙ መስዋዕትነት የተገነባ ነው። ብዙ መስዋዕት ከፍለው ተገንብቶ የሚያገለግለው ህዝቡን ነው። ህዝቡን ነው። ኦርቶዶክስን ብቻ እኮ አይደለም፣ ህዝቡን ነው። ለምን መሰለ? ከአንድ የማረሚያ ቤት ኃላፊ ጋር አንድ ጊዜ ስንነጋገር ማረሚያ ቤት ቤተክርስቲያን መስራት፣ ማረሚያ ቤት መስጊድ መስራት፣ የፕሮቴስታንት ቸርች መስራት ከነሱ ጥቅሙ ይልቅ ለማረሚያ ቤቱ ነው የሚጠቅመው። ለምን ቢባል አንተ ፖሊስ ያወጣ ህግ አወጣ ደንብና መመሪያ አወጣ በዚህ ውጡ በዚህ ግቡ ከምትላቸው ይልቅ ሃይማኖቱ ያርቅልሃል። የጎበጠውን አርቆ የተጣመመውን አስተካክሎ መስመር ያስዘላል። ስለዚህ አጥር እንኳን ባታበጅ ሂድ ብትለው አይሄድም። ለምን? አእምሮ ላይ የተቀመጠ ማይንድ ሴት አለ። አዎ፣ በቃ በዛ ማይንድ ሴት መሰረት ሃይማኖቱ ነው፣ አንተ አይደለህም። ያንተን ከቁብ አይቆጥረውም። ሃይማኖቱ ነው መስመር የሚያስዝልህ።
ስለዚህ ያ የማረሚያ ቤት ኃላፊ ይሄን ሐሳብ ተቀብሎ ትዝ ይለኛል የማረሚያ ቤት ውስጥ ያሉትን ቸርቾች መስጊድ በስነ ስርዓት ነበር ሲንከባከባቸው የነበረው እና ሁሉም በፈሪሃ እግዚአብሔር አጥር ዘሎ የሚሄድ ሰው አልነበረ። ማይረብ አጥር እኮ ነው የነበረው የእንጨት አጥር ዘለም ተመልጥበት ምናምን የነበረው ነገር ግን ሁሉም ፈጣሪውን እንዲፈራ ባለስልጣኑን እንዲፈራ አድርጎታል። እና ያ ወራቤ ሩፋኤል ለዛ መተከሉ ከህግ አገባብ ከሞራል በላይ እንደ ልቡ ለሚፋንነው ሰው መስመር አስዞ ለወረዳው ለመንግስቱ ላስተዳደሩ መስመር አስዞለት ነበር ማለት ነው። ግን እነዚህ ሰዎች አካባቢው እንዲረጋጋ ስለማይፈልጉ ያደረጉት ነገር ምንድነው? ወራቤ ሩፋኤል 6 ሰዓት 7 ሰዓት አካባቢ እንዲቃጠል ሲደረግ አስቀድሞ ከአንድ ቀን በፊት ሁለት ቀን በፊት መረጃ አላቸው ሰላማዊ ሰልፍ እንዳለ ማለት ነው። ይሄን ሰላማዊ ሰልፍ ደግሞ የሚመሩት እነማን እንደሆኑ ይታወቃል። ስለዚህ የጸጥታ አካልን ተናግሮ አስመድቦ እንደዚህ አይነት ጥቃቶች እንዲቀሩ ማስተደረግ ይቻል ነበር። ምን አሁን ይሄን እኮ አይደለም በእኛ እድሜ ደረጃ ያለ ሰው የአራተኛ ክፍል ተማሪ በዚህ ሰዓት ማለት ነው ቁጭ አርገው ነገ አንድ አምስት አስር እብዶች በሰፈር ያልፋሉ ቢባል በሰፈር የሚያልፉት እብድ ናቸው እብድ ናቸው። ስለዚህ የእናንተ ቤት ደግሞ መስታወት ነው እና ምንድነው መደረግ ያለበት ቢባል ለአባት ምንድነው ብትለው አባዬ ወይ መስታወቱን አውጣው ወይ ካልያ ደግሞ ቆመ ጠብቅ ካልያ ደግሞ እብዶች የሚሄዱበት መንገድ ቀይር ብለህ ትነግረዋለህ። አሁን ይሄ በጣም ጨዋታ እኮ ነው፣ ተረት ድራማ እኮ ነው። አሁን በዚህ ዘመን በጣም የማያሳምን ማለት የረከሰ አስተሳሰብ እንደሆነ የምታውቀው እነዚህ ሰዎች የእውነት የደህንነት ተቋም ግብ ሰርተዋል። እነዚህ ሰዎች በእውነት የፖሊስ ትምህርት ተምረዋል። እነዚህ ሰዎች በእውነት ትንሽ እውቀት ቀስመዋል እንዳትል ቀስመናል ይለዋል። ኦኬ ከቀሰሙ ደግሞ ይህን አናሊሲስ ለምን አይሰራም? አንድ ነገር እንነጋገር ማለት ሁሉም ሰው በእውቀት ደረጃ ያለ ሰው መጀመሪያ አንድ ድምዳሜ ላይ ከመድረስ በፊት ምንድን ነው የሚደረገው? ኦርጋናይዝ ታደርጋለህ መረጃዎችን ኦርጋናይዝ ታደርጋለህ። ከዚህም ኦርጋናይዝ ታደርጋለህ። ኦርጋናይዝ ካረክ በኋላ ካደራጀ በኋላ ኢንፋሳይዝ ታደርጋለህ፣ አጽንኦት ትሰጣለህ ማለት ነው። አጽንኦት ከሰጠ በኋላ ምንድን ነው እዚህ ላይ ትኩረት መደረግ ያለበት? ሰው ሰላማዊ ሰልፍ ሊወጡ ነው። እነዚህ ሰዎች ለምንድን ነው ሰላማዊ ሰልፍ መውጣት ያስፈለጋቸው? ሪዝኖች አሉ። ምንድን ነው የተሰጠው ሪዝን? ጎንደር ላይ ለሞቱት የእስልምና እምነት ተከታዮች ተቃውሞ ለማሰማት ለመቃወም ድምፅ ለመሆን ነው አይደለ? ኦኬ ሰላማዊ ነው፣ ምክንያቱም ምንም ችግር ስለሌለው ወንጀልን የሚከላከል ነገር ስለሌለ። ግን እነዚህ ሰዎች የሚወጡት አንደኛ ጉዳዩ ሃይማኖት ነው። ሃይማኖት ደግሞ ሴንሲቲቭ ፓርት ነው፣ በጣም ስስ ነው፣ ሀገር ማፍረስ የሚችል ነው። ስለዚህ ኦኬ ጉዳዩ ሴንሲቲቭ ሹ ነው ትላለህ፣ አጽንኦት ሰጠኸው ማለት ነው አይደለ? ሶስተኛው ምንድን ነው? ኮምፕሮማይዝ ነው የምታደርገው፣ የማስታረቅ ስራ ትሰራለህ። ይሄ ቢሆን ትላለህ ማለት ነው። አራተኛ ምንድነው የምታደርገው? ሲንታሳይዝ ነው የምታደርገው፣ የማዋሃድ ስራ ትሰራለህ፣ ወደ አንድ የማምጣት ነገር ትሰራለህ። ድምዳሜ ውስጥ ልትሄድ ስለሆነ ከዛስ ሲንታሳይዝ ታደርጋለህ፣ አናላይዝ ታደርጋለህ። ከሲንታሳይዝ ቀጥሎ አናላይዝ ታደርጋለህ፣ የመተንተን። ይሄ እኮ ነው አሁን ትልቁ ችሎታ እኮ። አንድ ቦታ ላይ የተቀመጠ ሰው ችግር ሊፈጠር እንደሆነ ካሰበ እነዚህን አራት ደረጃዎች አልፎ አምስተኛው ደረጃ ላይ ትንታኔ ይሰራል። ሰው እንደዚህ ቢሆን እንደዚህ ይሆናል፣ እንደዚህ ቢሆን እንደዚህ። ስለዚህ ሰላማዊ ሰልፍ የሚወጡ ሰዎች ችግር ካለም ችግሩን ለማስቀረት ወይ ደግሞ የማይቀር ከሆነ ደግሞ የጉዳት መጠኑን ለመቀነስ መስራት ይችላል። ትክክል። ደግሞ ያ ቦታ ደግሞ በተደጋጋሚ እንደዚህ አይነት ነገሮች የሚከሰቱበት ቦታ ነው። ከዚህ በፊት 2012 ላይም አይ ቲንክ ከሞት ነው አንተም የተረፍከውና ከዛም በፊት በነበረው እኛም ቦታው ላይ አብረን ሄደን ነበርና እጅግ ቦታው በጣም ከባድ እንትን ነው። ሰዎች ሲመጡ ብቻ ከተለያየ አካባቢ ሰዎች ሲመጡ ብቻ የገጽታ ግንባታ ለመስራት ወታደር ማሰለፍ ወይ ደግሞ ጥበቃ ማሰለፍ አይደለም። ምናልባት ግልጽ መነጋገር ካለብን የወራቤ ቅዱስ ሩፋኤል ቤተክርስቲያን ከተቃጠለ በኋላ ሶሻል ሚዲያ ላይም ሆነ በተለያየ መንገድ የሀገረ ስብከቱ ስራ አስኪያጅም ጥቃት ሊደርስባቸው የሚችሉ ቦታዎች አሉ። ሳንኩራ ቅዱስ ገብርኤልም፣ ቂልጦ ፍኖተ ሉዛ፣ ቂልጦ ማርያምም፣ እንደገና ደግሞ የጀጀቢቾ ገብረ ክርስቶስም፣ እንደገና ሌሎችም እነዚህ ቦታ በጣም ታርጌት መደረግ አለባቸው፣ ጸጥታ አካል ሊመደብላቸው ይገባል፣ ወደዛ እየተካሄደ ነው የሚል ነገር በጣም ሲደጋገም ነበር። ይህን አላየንም ለመባል አላቅም፣ በጣም ይከብዳል። ይህን ከአላየንም ባለፈ ደግሞ የአገረ ስብከቱ ስራ አስኪያጅም ተናግሯል መሰለኝ፣ ጥበቃ ይደረግልን ብለው ማለት ነው። ከዛ በኋላ ከሩፋኤል በኋላ እነዚህ ነገሮች ጉዳት ደረሰባቸው። ጀጀቢቾ በማግስቱ ነው፣ ሳንኩራና ፍኖተ ሉዛ ማታና ወደ 11 ሰዓት አካባቢ ላይ ማለት ነው። እውነት ከታሰበ ማስቆም አይቻልም ወይ? እንደገና ደግሞ የኢድ ሰላት ቀን የስልጤ ወራቤ ወረዳ እንትን አውቶ ነበር፣
የተቃጠሉትን አብያተ ክርስቲያናት ድጋሚ እናሰራለን እና የተጎዱትንም ንብረቶች ምናምን ሙስሊሙ ህብረተሰብ ድጋፍ ያደርጋል። እሰየው፣ ማድረጉ ጥሩ ነው። ነገር ግን ይህንን ከመደረጉ በፊት ማስቆም አይቻልም ነበር? እሱን እኮ ነው ምን በደንብ ማስቆም ይቻል ነበር፣ ቅድም ካነሳው ነገር አንጻርም ማለት ነው። እንደ ደህንነት ቢሮ ደግሞ እንደ መንግስት ስትሆን ደግሞ ፎርካስት የምታደርገው ነገር አለ። ነገ ምን ሊከሰት ይችላል ይባለው ነገር እውነት ሆን ተብሎ ተፈልጎ ነው ወይስ መረጃ ሳይኖራቸው ቀርቶ ነው? የሚገርም ምን አንተ በጣም ጎበዝ ጋዜጠኛ ነህ። ምክንያቱም መረጃዎች እንዳሉ ያሳውቃል። ያየህበትን መንገድ በጣም ሚዛናዊ የሆነ አተያይ ነው የሚሆነውም የትኛውም ሰው ማየት ያለበትም መታየትም ካስፈለገ መታየት የሚኖርበትም በዚህ መንገድ ነው። አሁን እነዚህ ሰዎች ዝም ብለው አይደለም ያደረጉት፣ ፍቃድ አላቸው ተብሏል። እስቲ ልብ በል አሁን፣ በግብታዊነት ከመሬት ተነስቶ ከሆነ ያደረጉት አልተዘጋጀንበትም ይባላል። ፍቃድ ወስደው ነው ያደረጉት ለሰላማዊ ሰልፉ። ታዲያ ለሰላማዊ ሰልፍ ፍቃድ ከተሰጧቸው ከሆነ ስራ አስኪያጁ ሲናገሩ የሰማ ነው፣ ፍቃድ ወስደው ነው ሰላማዊ ሰልፍ እንወጣለን ተባሉ፣ ተፈቀደላቸው ተባለ። የሀገረ ስብከት ስራ አስኪያጅ ሲናገሩ የሰማ ነው ሚዲያ ላይ። ኦኬ፣ ስለዚህ ሰላማዊ ሰልፍ እንደሚወጡ ይታወቃል። ሰላማዊ ሰልፍ ሲወጡ ደግሞ ሃይማኖት ነው ብለናል፣ ሃይማኖት ደግሞ ስስር ጎን ነው ብለናል። ሶ ትንታኔ ትሰራለህ። በትንታኔ መሰረት ምን ታስቀምጣለህ? ሰላማዊ ሰልፍ የሚወጡ ሰዎች የምን እምነት ተከታዮች ናቸው? ሶ በተቃራኒው ሊያጠቁ ይችላሉ። ሶ እነማን ነማ ልትቀ በንብረት ደረጃ ቤተክርስቲያንን፣ በሰው ደረጃ ደግሞ እነከሌን ሊያጠቁ ይችላሉ ትላለህ። ከዛ በዛ መሰረት ጥበቃ ታስቀምጣለህ። በጥበቃው መሰረት ያንተ ያለ የፖሊስ ኃይል የሚኒሻ ብዛት ካለው ነዋሪ ጋር አልመጣጠንልህ ካለ ተጨማሪ ኃይል ከክልል ትጠይቃለህ። የክልል ኃይል በወቅቱ የፍቼ ጨንበላላ ባህል ሊከበር ስለሚችል ተበትኖ ሊሆን ይችላል አይደል? ስለዚህ ከክልል አልፈ ይጠይቃለህ ማለት ነው። ፌዴራል ትጠይቃለህ፣ ፌዴራል ፖሊስ። ከፌዴራል ፖሊስ ያልፈ ይጠይቃለህ፣ መከላከያ ትጠይቃለህ። ሶ አገሪቱ ሀብታም ናት። የክልሉ ቢያልቅ የፌዴራሉ ቢያልቅ እንኳን ከሌላ ክልል ታስመጣለህ። ይህንን ያክል እንኳን አስቸጋሪ አይደለም ማለት ይኸውልህ፣ እኔ በጣም የሚያሳዝነኝ እንደ ሀገር እንደ አንድ ዜጋና እንደ የሃይማኖት ተወካይ መቼስ ዛሬ ያንተ ብቻ አይደለም፣ የጊዜ ጉዳይ ነው እንጂ ቦታ እንቀያየራለን። የጊዜ ጉዳይ ነው እንጂ በእኛ የደረሰው በዛኛውም ይደርሳል። የጊዜ ጉዳይ ነው። ይኸውልህ፣ እኔ በዚህ ምድር ላይ ጀግና ጊዜ ነው። የጊዜ ባለቤት ደግሞ ማን ነው? እግዚአብሔር ነው። ምክንያቱም ጊዜ በእግዚአብሔር ውስጥ አለ እንጂ እግዚአብሔር በጊዜ ውስጥ የለም። አየው፣ የጊዜ አለቃ እግዚአብሔር ነው። ሶ የጀግናዎች ሁሉ ጀግና እግዚአብሔር ነው እንጂ ጊዜ አይደለም ማለት ነው። ምክንያቱም እግዚአብሔር ጊዜን ፈጠረ እንጂ ጊዜ እግዚአብሔርን አልፈጠረውም። ይህ አምላክ ደግሞ ይመለከታል፣ ይፈርዳል ማለት ነው። እነዚህ ሰዎች በዚህ መሰረት የወራቤ ሩፋኤል ቤተክርስቲያን አንድ እንደሆነ ይታወቃል። አንድ እንደወልደኝ የሚገርመህ ለወራቤ ሩፋኤል ለዩኒቨርሲቲ ተማሪዎች ልብ በል እዛ ቦታ ላይ ስንት መስጊድ አለ? ይህን የሚያዩ የፕሮቴስታንት እምነት ተከታዮች፣ የዋቂ ፈታ እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች እንደው ለህሊናችሁ እንድትፈርዱ ነው። ፍርድ ከእግዚአብሔር ነው። ከዩኒቨርሲቲውና ከቤተ ክርስቲያኑ የአርባ ደቂቃ መንገድ ርቀት አለ። ተማሪዎቹ ያንን የሚያክል ርቀት እየሄዱ በመምጣት ብዙ ተደጋጋሚ ጥቃት ደርሶባቸዋል። የወረዳው ቤተ ክህነት ሀገረ ስብከቱ ደግሞ ለመንግስት አመልክቷል። ተማሪዎች ለጥቃት እንዳይጋለጡ አጠገብ የቤተ ክርስቲያን መስሪያ ይሰጥ ብሏል። ከዛ ወራቤ ከተማ ላይ ስንት መስጊድ አለ? እዛ ላለው ክርስቲያንስ አንድ ቤተ ክርስቲያን፣ እሱም ከከተማ ርቆ ለጥቃት የተጋለጠ ገደል ስር ተማሪዎች የላቸውም። ሶ ተማሪዎች ከዛ አንስተው እስከዚህ በሚመጡበት ሰዓት ላይ ላስገድዶ መድፈር፣ ለድብደባ፣ ለትምህርት ማለፍ፣ ለብዙ ነገር ተጋልጠዋል። እነዚህ ተማሪዎች አንደኛ የመጡት ኢትዮጵያ ውስጥ ካለ ዩኒቨርሲቲ ነው፣ ሁለተኛ ሀገራቸው ነው፣ ሶስተኛ ተማሪዎቹ ኢፌክቲቭ እንዲሆኑ በአቅራቢያ የሚያስፈልጉትን ነገር ታመቻቻለህ። ይሄ እኮ ምንም አይደለም፣ የትም ቦታ ላይ የሚደረግ ነገር እኮ ነው። ነገር ግን ይሄ ሳይደረግ ቀርቶ ነው፣ ትንታኔ ሳይሰራ ቀርቶ በግዴለሽነት ሰላማዊ ሰልፈኞች ድንገት መጠው ምን ያደረጉ ማለት ነው፣ ቤተክርስቲያኑን ማውደም ማቃጠል የጀመሩት ማለት ነው። ስለዚህ ጉዳዩ ምን ተብሎ ነው? ሆን ብሎ የታሰበበት የታቀደ ተወጥኖ፣ መጀመሪያ እነሱ ይወጣሉ፣ ሰላማዊ ሰልፍ ከወጡ በኋላ ቤተክርስቲያን ያቃጥላሉ። በዛ ግጭት መሰረት ታርጌት ያደረጓቸው ሌሎች አካሎች ነበሩ። ባይዘወይ የግቢ ጉባኤ ተማሪዎችን በዚህ ብጥብጥ ውስጥ ምክንያቱም ቤተክርስቲያናቸው ሲቃጠሉ ዝም አይሉም። እነሱ ወስደን እንዳሉትም አድርገዋል እኮ ባይዘወይ። አንድ ቪዲዮም ማህበራዊ ሚዲያ ላይ በጣም እንትን ሲል ነበር። ወደ ወራቤ ቤተክርስቲያን ውስጥ የተገኘ አንድ ልጅ ነበር፣ እንደውም በስልክ አናግረው ነበር እሱ ልጅ እና
በሚያሳዝን ሁኔታ ነበር ወደ ልጁ ምንም ቤተክርስቲያን ነው ይርኩት በይሳት ምን ታደርጋለህ ቤተክርስቲያን ቤተክርስቲያን እንግዲህ በማንኛውም ሰዓት ሄደ ቤተክርስቲያን ልጸልይ ትችላለህ እንደገና ደግሞ ምንም ልታረክ ይችላል ቤተክርስቲያን ውስጥ የምነቱ ተከታይ ከሆንክ ማለት ነው እና የተለቀቀው ቪዲዮ ላይ እጅግ ያሳዝን ነበር ቪዲዮ ማለት ነው ምናልባት እሱ ልጅ ጋር ወርተክ ተጨማሪ ሲጠቅ መረጃ ይኖራል አዎ ምንድነው ያለኝ የቆየ ዘውዱ ነው የሚባለው እና በማህበራዊ ሚዲያ ሲተላለፍ ነበር ሲደበድቡት የሚያሳይ በዚህ ወራሳቸው ነው ቀርጸው ያስተላልፉት ይሄን አጫጭር ቪዲዮዎች ላይ የሚለቀቅበት የፌስቡክ ፕሮግራም ላይ ቦታዎች ላይ ማየት ትችላላችሁ እና የቀጠቀጡት ምንድነው ያደረጉ ቤተክርስቲያን እየተቃጠለ እንደሆነ ጓደኞቼ ነገሩኝ አለ እና እኔ ደግሞ ክርስቲያን ነኝ ሙስሊሙ ቢስግር ሲቃጠልበት መስጊድ ለመጥፋት እንደሚሄደው ሁሉ እኔም ቤተክርስቲያንን ለመታደግ እየሮጥኩ መጣሁ ነገር ግን እነሱ በጣም ብዙ ነበሩ ከፊት ለፊት ደም ይፈሰው ይታዩኛል ሴቶች እናቶች ወንድሞች እየተደበደቡ ነው ቤተክርስቲያኑ እየጨሰ ነው ስለዚህ ማድረግ ያለብኝ ከዛ ገብቼ ቤተክርስቲያኑን ማጥፋት ነው እሳቱን ማጥፋት ነው ነገር ግን በመካከል እነሱ ድንጋይና አካፋና መጋዝ ነው ያለ ይዘው መጡ እና ብዙ ናቸው ይጮሃሉ እና መቋቋም እንደማንችል ስናቅ በአጥሩ ሾልከን ሩጣና መለጥን በዛኛው በኩል ስለተከበብን በገደሉ በኩል ረጥን በዛፍ በኩል እና ግን በዛ መልኩ ማምለጥ አልቻለም ተደበቅን እኔ ብቻዬን ስለነበርኩ ወደ 100 አካባቢ ይሆናሉ መጣው ያዙኝ መጣው ከያዙኝ በኋላ የመጀመሪያ ያደረኩት ማተቤን ከሁለት የበጠሱት አለ ማተቤን ከሁለት የበጠሱት ከዛ ቪዲዮ ላይ እንደሚታየው እስቲ እንግዲህ የጉዳ ሀገር ነው መቼም የግፍ ሀገር ነው እግዚአብሔር እሱ ይፍረድ ጽዋውም እየሞላ ይመስለኛል ይሄን ከጀርባ ሆኖ የሚመራው አካል ጽዋውም እየሞላ ይመስለኛል ምክንያቱም የጣሊያንም ጽዋ ሞልቶ በፈሰሰ ሰዓት ላይ ጣሊያን ተጠራርጋ ወጣለች የዮዲት ጉዲት ጽዋም የሞላ ጊዜ አልፎባታል የግራኝ መሐመድም ያን ሁሉ አውድሞ አልፎበታል ስለዚህ ሲኒዮስም እንደዛ ሁሉ አልፎባታል ሁሉም በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በግፍ የተነሱ አካላት በሙሉ እነሱ ወድመዋል አለፈዋል ቤተክርስቲያኗና መመኖቿ ግን ቀጥለዋል አሁንም ይቀጥላል ይሄን እያዩ ዝም ያሉ ከጀርባ የቆሰቆሱ ያቃጠሉ ቤንዚን ያርከፈከፉ ክብሪት ያቀበሉ ሁሉ እነሱ ያልፋሉ ጽዋቸው እየሞላ ነው ባይዘወይ ጽዋ እየሞላ ሲመጣ ያቀበዘብዛል የተደረገው ይሄ ነው ልጁን ይዘው ቪዲዮ ላይ እንደምታዩት እንደዚህ ደም ፈሶት የት ነው ወሰዱት? ፖሊስ ቆል። ሰዓቱ ስንት ሰዓት ነው? 12 ሰዓት። ቤተክርስቲያኑ መቃጠል ጀመረው ከ6 ሰዓት 7 ሰዓት ጀምሮ። ፖሊስ አለ ማለት ነው ዘካባቢ። እሺ ተጨማሪ ያህል ለምን አልጠየቁም? እሺ ለምን ጥይት አልተኮሱም? እኔ በተደጋጋሚ የምናገረው እናንተም የሁሉም ሃይማኖት እምነት ተከታዮች ይሄን ፕሮግራም የምታዩት ከቤተሰባችሁ መካከል አንድ ሰው እየተደበደበ ነው ድንገት በራችሁን ከፍቶን በል ከዛ እናንተ ለፖሊስ ደወላችሁ ፖሊስ መጣ እየደበደባችሁ ፖሊሱ ቆሞ ቢያይ የሚሰማችሁ ስሜት ምንድነው የሚሰማችሁ ከዛ በኋላ እናንተ ሰውን እንደ ሰው ትቆጥራላችሁ ፖሊሱ የመጣው መሰረው ይዞ የመጣው ምን ሊያደርግ ነው እሺ ወደ ላይ ተኩስ ወደ ላይ ከተኩሰ በኋላ አሁንም ሰውየው ልጅን መደብደብ አልፎ ልጅን እህት መደብደብ ወንድም መደብደብ አልፎ ያንተን እጅ አስሮ የወለድካትን 15 አመት ጻልጅ ከዛ በኋላ ቢደፍር ኤፖሊስ ቆሞ ምንድነው የሚሰማሽ? አሁን ሁሉም በኔ ቦታ በሆን ብሎ ማሰብ አለበት። መሳሪያ ሰዎችሽ ለምን አልተኮሱ? ለምን ተመጣጣኝ እርምጃ አልወሰዱም? ለምን? እንዴ ማታ አብረው ባንድ ላይ ባንድ ቢሮ ላይ ሲያቀነባብሩት የኖሩትን ነገር እንዴት ይተኩሳሉ? እንደውም የዩኒቨርሲቲ የፌደራል ተቋማቶች ከቅርብ ጊዜ ዩኒቨርሲቲዎች ላይ እንደዚህ አይነት ችግሮች መፍጠር ሲጀምሩ በፌደራል ፖሊሶች እንዲጠበቁ ተደርጓል ሁሉ ዩኒቨርሲቲዎች ወራቤ ዩኒቨርሲቲዎች ገብቷል እነዚህ ጽንፈኛ ብዙ ተማሪዎችም ተገርቷል አልነበረም በወቅቱ ፖሊስ ፌደራል ፖሊስ ግቢ ውስጥ አልነበረም አሁን በደረሰን መረጃ መሰረት ፌደራል ፖሊስም ልዩ ኃይል ኋላ ገብቷል ልዩ ኃይል ግን የገባው ቤተክርስቲያኑ ከተቃጠለ በኋላ ነው ይሄ ካሁን በፊትም በመረጃ አስደግፍልሃለሁ ካሁን በፊትም እዛ ቦታ ላይ በተደጋጋሚ በተከሰቱ ጥቃቶች ልዩ ኃይል የሚገባው ጥቃቱ ከተጠናቀቀ በኋላ ነው ይሄን ደግሞ የሚያረጉት እነማን ናቸው? እዛው ውስጥ ያሉ መንግስት መዋቅር ውስጥ ያሉ የጸጥታ መዋቅር ውስጥ የተሰገሰጉ ሽብርተኞች ጽንፈኞች ናቸው ይሄን ያደረጉት። ምንድነው ከክልል ሲደወል
የተጠቀው አካል ይደውላል ለሀገረ ስብከት፣ የሀገረ ስብከት ደግሞ ለክልል ይደውላል፣ ለዞን ይደውላል። ከዛ እኛ ከኛ ቁጥጥር አቅም ውጭ አይደለም እኛ የሚሉት ነገር ነው እኛ ኮንትሮል እናደርገዋለን ነው የሚሉት። እሱን 2012 ላይ እንመጣለን። 2012 ያደረጉትን ነገር በምሳሌ ጠቅሼ ነው መነገር ያረው ይሉልሃል አይደለ? ከዛ በኋላ የሚፈልጉት ነገር ሁሉ ካስፈጸሙ በኋላ ልዩ ኃይል ይገባል ማለት አሁን ከአቅማችን በላይ ነው ይላሉ። አልቋል እኮ ቤተክርስቲያኑ ተቃጥሎ ሰዎቹ ተደብድበው የሚሞቱት ሙተው ካለቁ በኋላ አሁን ከአቅማችን በላይ ነው ይላሉ። እመኑኝ እመኑኝ፣ ይሄ ጉዳይ ትክክለኛ ለሆዳቸው ያላደሩ ሰዎች ከሁሉም ቦታ የተውጣጡ ኮሚቴ ተዋቅሮ ይሄን ጉዳይ ካጠና የሚገኘው ውጤት ከዚህ የከፋ ነው። የሚገርምህ ከጨዋው ህዝብ እኔ ጨዋው ህዝብ ተሳትፎበታል ብዬ አላምን። የስልጤ ህዝብ ሞኝ አይደለም። ምክንያቱም ምን መሰለህ፣ የስልጤ ህዝብ ይሄን አያረግም ብለው ወይም ሙስሊሙ ይሄን አያረግም ብለው፣ የስልጤ ህዝብ በባህሪው በተፈጥሮ ማለት ነው በመላ ኢትዮጵያ ተበትኖ ነው የሚኖረው እና ከሰው ጋር አብሮ መኖር እንዴት እንደሚቻል ያውቀዋል። እና ዛሬ እሱ ይሄን ቢያደርግ ነገ እህቱ ላይ ምን ሊደርስ እንደሚችል ያውቀዋል። ምክንያቱም እዛው ውስጥ እዛው ክልል ውስጥ ብቻ አይደለም ያለው፣ እዛ ዞን ውስጥ ብቻ አይደለም ያለው፣ እንዲያውም ከግማሽ ፐርሰንቱ በላይ በመላ ኢትዮጵያ ተበትኖ ነው የሚኖረው። ተከራይቶ የሚኖረው ከክርስቲያኑ ቤት እኮ ነው እንዴ? ሀብት የሚሰበስበው ከክርስቲያኑ ምድር እኮ ነው። ስለዚህ ይሄን አያደርግም፣ ሞኝ አይደለም፣ አያደርግም። እነዚህ ሰዎች ተገዝተው የመጡ ኦርቶዶክስን ለማጥፋት የተዘጋጁ ሌላ ድብቅ ፖለቲካዊ አጀንዳ ያላቸው ሰዎች ናቸው። ከአሁን በፊትም የተደረገው ይሄ ነው። እንልካለን ይላሉ፣ ቆዩ እኛ ራሳችን ኮንትሮል እናደርገዋለን ይላሉ። ጉዳይ ከተፈጸመ በኋላ ልዩ ኃይል መጣ። ኋላ ላይ ልዩ ኃይል ከመጣ በኋላ የሚቻለውን ሁሉ አደረገ። ግንስ ነገር ካለቀ ጤፍ ከደቀቀ በኋላ ከተረጋጋ በኋላ እየተቃጠለ ፈርሶ ሁሉ ነገር አልቆ ልጆች ተደብድበው የሚሞቱት ሙተው ነው የተደረሰው። ተመልሰናል ተመልካቾቻችን። በድጋሚ እንግዲህ ሰንበትን ከኛ ጋር የተሰኘው ፕሮግራማችንን ነው እየተመለከታችሁ ያላችሁት። እንግዲህ በጣም የሚያሳዝን ነገር ነው። ያው እግዚአብሔር ለእኛም ቀን ያምጣልን ነው የሚባለው። በቀጣይ ደግሞ እንግዲህ ባልደረባችን ዲያቆን አቤኔዘር ከአንድ ዘማሪ ጋር ደስ የሚል ቆይታ አድርጓል። ስሙ ማን ነው? ከፕሮግራሙ ብንመለከት ይሻላል ብዬ አስባለሁ ከምናገረው። ተከታትለን እንመለሳለን። ተመልሰን ተገናኝተናል ውድ ተመልካቾቻችን። እንግዲህ የዛሬ እንግዳችን ደግሞ እጅግ የምንወደው ቀደም ብለው በአገልግሎት ከምናውቃቸው ወንድሞች አንዱ የምታውቁት የምናውቀው ወንድማችን ብርሃኑ ነው። ብርሃኑ እንኳን አደረሰ። በቅድሚያ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ጋዞ ለአዳም ሰላም ይሰው ሰላም። እንዴት አለ? በዓል መስላል። እንግዲህ ትንሳኤን በዓልን እያከበርን ነው፣ በዓል አምሳ ላይ ነው የምንገኘው። አንተም ደግሞ እንደው በዓልን መስላልና እንደው ትንሳኤ ሲነሳ ከብርሃኑ ጋር እንደው የሚነሳ ነገር ይኖር ይሆን የሚያስታውሰው? እንግዲህ ሁላችሁም እንኳን ለብርሃነ ትንሳኤ እንዲሁም ለዳግማይ ትንሳኤ በሰላም በጤና አደረሳችሁ እላለሁ። ትንሳኤ ሲነሳ እንደ ስሜ ብርሃን ነው። እንግዲህ ያው ክርስቶስ መነሳት ብርሃን ለሁላችንም ብርሃን ሆኗል እና ይመስለኛል እንግዲህ ከዛ ይሁን ትንሳኤ ብርሃኑ የተባልኩት ወይ ደግሞ ፋሲካ ነበር መባል የነበረብኝ። ግን የቀደመው የትንሳኤ በዓል በጣም አሁንም በጣም ጥሩ ነው። የቀደመው የትንሳኤ በዓል በጣም ደስ የሚል ነበር። በፊት እንግዲህ አሁን ደርጅና እናውራውና ያለን ተቋርሰ ከጎረቤቱ ጋር ከአገልጋዩ ጋር እንዲያውኑ የዘር ፖለቲካና የሃይማኖት ጥላቻ በውስጣችን ሳይሰፍር ከሁሉ ጋር በአንድ ማዕድ ያው ድሮ አባቶቻችን ይነግሩን የነበረው በክር አንድ በሬታ በግ ታርዶ ክርና የሚል የነበረው እውነተኛ የመፈቃቀሩን የመከባበሩ የነበረው ፋሲካ ሌላውም ሃይማኖት አንተ በርጋ ጠብቆ እንኳን አደረሰ የሚባባልበት የነበረው ትዝታ፣ እንዲሁም በአገልግሎት ውስጥ ደግሞ አገልጋዩ ደግሞ ያለው ፍቅር እንደዚህ ስልክ ሳይበረታ ስልክም ሳይኖር ቴክስት ሳይኖር ተገናኘት እንኳን አደረሰ ለመባባል ትልቁ ቤተክርስቲያን ነበር የምንገናኘው። አሁን ግን ያው ኢንተርኔቱም እጅ ላይ ስላለ እንኳን አደረሰ እንኳን አደረሰች በሜሴጁም በምንም ስላለ ትንሽ ቀነስ ብሏል። ግን የቀደመው የአገልጋዮች ህብረት በትንሳኤ የነበረው አገልግሎት በጣም የሚማርክ ነበረ። አሁንም ግን አለ። አሁን ደግሞ አድጎ ደግሞ ያደገበት በቴክኖሎጂ ሌሊት ያልተመቸው ሰው በላይ ፕሮግራም ላይ ትንሳኤውን ይመለከታል፣ ጸሎተ ሐሙስን ይመለከታል፣ ስቅለቱን ይመለከታል፣ እንዲሁም የተለያየ ቅዳሴ ስርዓቱን ይመለከታል። ልዩ የሚያደርገው የዘንድሮ እሱ ነው። በፊት ግን ተቀራርበን ነው የምናደርገው እና በጣም ደስ የሚል ብዙ በረከት የምናገኝበት የትንሳኤ በዓል ነበር የነበሩት። እንደው ዘማሪ ብርሃኑ ማን ነው?
የትስ ነበር ሲያገለግል የነበረው? ወደ አገልግሎትስ እንዴት ገባ? ዘማሪ ብራኑ ተረፈ እንኳን እግዚአብሔር ምረት ይጎበኛው ሳይገባው እንድትገባ አርጎ ወደ ምረት ላይ ያቆየው ወይ ያቆመው እግዚአብሔር በጥበብ ነው እንጂ በጉልበት አንድ ሰው እዚህ መድረስ አይችልም። እና እኔ እግዚአብሔር ብዙ ምረት ያደረገልኝ ይመስለኛል። ብዙ መረዳት ብዙ መጎብኘት ያደረሰኝ ይመስለኛል። እና እንደዚህ አገልጋይ መሆናለሁ ብዬ ዘማሪ ሆናለሁ ብዬ አላስብም። ግን ህፃንም እያለሁ ገና ኮርስ ትምህርት ቤት እየተማር ኮርስ እየተማርኩ ትምህርት ቤት ሚካኤል ማር ነበር የክረምት ኮርስ። እሷን ቁጭ ብለን መዝሩ አጥንተን ንግግት ይሰማን የሚሉት ዝማሬን ዘምርና የምስክር ወረቀቷን ለመቀበል እንተጋ ነበር። እዛ አንድ 3 ዓመት ተምረናል እንደዚህ የክረምት ኮርስ። ከዛ ትምህርት ጀመርኩ። ያው በየ እንደ ቀልድ እንግዲህ እንደ እግዚአብሔር ፍቃድ ቀልድ ሳይባል እንደ እግዚአብሔር ፍቃድ ነው ወደ አገልግሎቱ መስመር እግዚአብሔር ይከተተኝ እንጂ እኔ በአላማ በሀሳብ እንደዚህ ሆናለሁ ስቢያላግ ምራኑ ኳስ ጨዋታን ኳስ ጨዋች ካለው ደግሞ ሩጫ በጣም ሰራ ነበር። እዛ ላይ ነበር ስሜቴ። ግን ያው እግዚአብሔር ደግሞ ሲማርክ በዚህ ወስዶ አሁን ያለሁበት ደረጃ ደርሰን እንደው በአገልግሎቱ ባናይ ስፖርተኛ ተሆን ነበር ማለት ነው ማለት ይመስለኛል። በፊት በነበረው ሰዓት ክፉ ባይባልም ጥሩ ኳስ ጨዋታ ነበር፣ ጥሩ ሮጥም ነበር። እንዴ አራያ ማን ነው ወደ ዝማሪ አገልግሎት ወደዚህ ወደ ተቀደሰ አገልግሎት እንድትገባ እንደው የምትመለከተው ሰው ነበር? በተለይ እናንተ ዘመን ብዙ አገልጋዮች ነበሩበት ደስ የሚል ነበርና እንዴ ላንተስ ማን ነበር አራያ? እንግዲህ አንድ ሁለት ሶስት ብዬ መጥራት አልችልም፣ ግን አንዱን ዝም ብዬ ልጥራው። ድምጹ ከኔ ጋር በጣም ስለሚቀራረብ ስለነበረ እኔ በነበርኩበት ወይ ደግሞ መዝሙሩ በጣም መዘመር የጀመርኩበት ሰዓት ላይ አብሶ የጸድቅ ፈርነሽ የወጣ ሰዓት እሱ አልበም ላይ በጣም የሚገርሙ ህዝቡ አማኑኤል አምላክ ምስጋና ይገባል አይንህ እንዳየች አልፈረድክብኝ የጽድቅ በርነሽ በቃ ያኔ ቸሮ ሆይ የወጡበት ሰዓት በጣም ነበሩ መዝሙር ከፍ ብሎ አንድ እርምጃ ላይ ቸሮ ሆይና የጽድቅ በርነሽ አማኑኤል ናና ኦ ክርስቶስ እነዚህ ፈንጥቀው የወጡበት ሰዓት ነበርና እንግዲህ አንተ የምትመስለው ያለበትን ጄኔሬሽን ነውና አይምሮ ላይ ተቀርጾ ቁጭ ያለው አሁን ድረስ ዳግሞ ይደረብኝ ንስጥ የተስለ ለምን የሚለው መዝሙሩ አለ የጽድቅ በርነሽ እስቲ ትንሽ በደ እሺ አውሬ ዘምራለሁ። እንግዲህ ያው ዘማሪው እንዳይቆጣ በስላሴ ስም አምኜ ዘምራለሁ። የጽድቅ በርነሽ ሙሴ ጽላት አክሊለ ሰማይታት ምራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመል ማሌ ሲና እመቤታችን ሐመል ማሌ ሲና እመቤታችን የሚለው ደስ ይለኛል። የመጨረሻው ግጥም ከሚገርም ኑን ዘምርላት ለብርሃን እናት የሚለውን ግጥም እኔ መድረክ ላይ ሲዘምረው ለብርሃኑ እናት እያልኩ ነበር ጊዜ የምዘምረው እና በጣም የሚነካኝ መዝሙር ከዛ ፊት ደግሞ ከዛ በኋላ በጣም ብዙ ሰው የሚያቀኝ መብርሃን መመኪያችን መብርሃን መመኪያችን የአዳም ተስፋ ዋለኝታችን መብርሃን መመኪያችን። አጋጣሚ ዘማሪው ራሱ ብርሃኑ ይባላል ስሙ። አሁን እንኳን ውጭ ሀገር ነው ያለ ይመስለኛል። በጣም እንደውም ካስተዋወቁት መዝሙሩን ካስተዋወቁት ሰዎች ሁሉ ሰው የኔ ነው ይመስል አሁን ድረስ የዘማሪ ብርሃኑ ተረፈ ነው የሚለውና አሁን ራሱ ቢፈቅድልኝ ድጋሚ ብዘምረው ራሱ በጣም ደስ ይለኛል። ከሰማው እንድደውልኝ በዚህ አክብሮት ገልጻለሁ። ብዙ ዘማሪያን አሉ፣ እንግዲህ በትንሹ ልጥራ ብዬ ነው። አዎ በጣም ደስ ይላል። በተለይ የቀድሞውን ዘመን ስናስብ በዝማሬውም እንዲሁ በአገልጋዮቹም ደስ የሚል ነበር። በተለይ ደግሞ አሁን ለተተኪው ትውልድ መሰረት የሚሆኑ ነው እና እንደ ወደ ኋላው ልመልስ። አሁንም በተለይ ብዙ ታላላቅ አገልጋዮችን እየተመለከትን ያለነው ጸንተውም የቆዩት ሰንበት ትምህርት ቤት ስላለ ነው ብዬ አምናለሁ። አንተም ደግሞ እንደው በዛ በማለፍህ እንደው ምን የተጠቀምከው ነገር አለ ብለህ ታስባለህ? ሁለተኛ ነገር ደግሞ አሁን ወጣቱ ወደ ሰንበት ትምህርት ቤት ቢገባስ ምን የሚጠቀመው ነገር አለ? ሰንበት ትምህርት ቤትስ እንደው ምን መስራት መቻል አለበት ትላለህ? በጣም ወሳኝ ጥያቄ ነው። አንድ ሰው ወይ ደግሞ መሰረት ሊኖረው ይገባል። የክርስትና ወይ የትንሽ ልጅ መሰረቱ ሰንበት ትምህርት ቤት ነው።
ሰንበት ትምህርት ቤት ልክ እንደ ህፃን ወተት እየጋተች የምታሳድገን በዝማሬው በቃል እግዚአብሔሩ በግብረ ገብነቱ። አሁን የመጡት ልጆች እኮ በብዛት የምናያቸው አፈንጋጭ፣ አቃጣይ፣ ድንገር ወሬ የሆነ ቀሩት ስነ ምግባር ግብረ ገብ የሚል ትምህርት የለም። በሰንበት ትምህርት ቤት ያደገ ወይ ደግሞ የሚያድግ እዛ ውስጥ ያለ ሰው በብዙ ስርዓት ውስጥ ነው የሚያድገው። ስለዚህ አንድ ሰው መሰረት ሊኖረው ይገባል። ያ መሰረት ደግሞ ሰንበት ትምህርት ቤት ውስጥ ማደግ፣ ከሰንበት ትምህርት ቤት ቀጥሎ ወደ ድቁናውም በተለያየም ነገር እንደየጸጋ የምታድገውና አንድ ሰው ሰንበት ትምህርት ቤት ውስጥ በመግባቱ ብዙ በረከት፣ ብዙ ጥቅም ያገኛል። ከዛ ውስጡ አንዱ መሰረቱ ይሞላል፣ ቃል እግዚአብሔር በውስጡ ይሞላል፣ የዝማሬ ጸጋ በውስጡ ይመራል። ከዚህ ውጭ ደግሞ ለአገልግሎት ይሰጣል፣ እግዚአብሔርን ለማገልገል ይሰጣል። እኛ የተፈጠር ነው እግዚአብሔርን ለማገልገል ለማመስገን፣ ሌላ ምንም ስራ የለም። ያ ደግሞ አንዱ መሰረቱ ሰንበት ትምህርት ቤት። ሰንበት ትምህርት ቤት ማለት እንግዲህ ቃሉ ራሱ ይናገራል። በሰንበት ተማሪ ነህ፣ ልጅ ነህ። በዛ ጊዜ እየገባ ጊዜ ለእግዚአብሔርም ሰጥተህ ሰንበትንም እየቀደስክ ቃሉንም እየተማርክ እየዘመርክ የምትቆይበት ህይወት የምታገኝበት አንዱ ትልቁ ተቋም ነው። ስለዚህ እያንዳንዱ ሰው በዚህ ሲያልፍ ህይወቱ የቀና ይሆናል፣ መስመሩ ያማረ ይሆናል። መጨረሻውም በተለያየ ምንፍቅና አይወሰድም። ከስንት አንዱ ነው የሚስተው እንጂ አንድ ሰው በጥሩ ሁኔታ እያነጽ ከሄድክ ቤትህም ፎቅህም ያምራል፣ ህይወትም ይሰምራል። በዛ ውስጥ ያደጉ ዘማሪያን በጣም ብዙዋል። እንግዲያው እንዲህ ዘርዝረ ብጠራልኝ ብዙ ዘማሪያን የሚወጡ የነበረም ከዛ ከሰንበት ሰባኬ ነው ወንጌልም በጣም አሉ። አሁን የምናውቃቸው ከሰንበት ቤት ነው የወጡት። በጣም እያንዳንዱ አሁን እዚህ ያው መድረክ ላይ ቆሞ አሁን የምታየው ሰባኪ ብጠይቀው ከሰንበት ቤት የወጣ ነው። ዘማሪው የምጠይቀው ከዘጠና በኋላ ምናልባት ዘጠና ያው የምናውቀው ከመምጣታቸው በፊት ከዛ ያልወጣ ዘማሪ በብዛት አልነበረም። ሁሉም ማለት በሚቻልበት 99 በመቶ ማለት ይችላል። ከዛ ወደዚህ ግን ከአለማዊነት ለምን መጡ አይደለም ጥያቄ። ከአለማዊነት መጥተው ግን አንዳንዱማ ተጠምቆም ሳይደርቅ ወደ ዝማሬ ይገባል። ተጠምቆ ገና ተጠምቆም ሳይደርቅ አንድ አገልግሎት ላይ ወጣና ነገ ከነገ ወዲያ ነገር የሚበላሸው ከዛ ነው። ቤተክርስቲያን ግን ስርዓቱ አሱ አይደለም። አንድ አማኝ ሲመጣ ተምሮ ሶስት ወር ተምሮ ከዛ እንደዚህ ወደ አገልግሎት እንኳን ለመምጣት ብቻ ሳይሆን ለመጠመቁ ራሱ ለአገልግሎቱ አይደል ለመጠመቁ ራሱ ስራ የቤተክርስቲያን ስርዓት ቤተክርስቲያን አውቆ መሆን አለበት። ከአለማዊ እንኳን መጡ ደስ ይለናል። አንድ ግን መድረክ ላይ ወጥተው ከዛ ሰው ለመማር ይከብደዋል። ቁጭ ብሎ ሲማር ብታየው እንዴ የሚል ጥያቄ ያመጣልኛል። የራሳችን ደካማ ጎን ልክ እንደ የአይሁድ መምህር የነበረው ኒቆዲሞስ ማታ ማታ የሚማረው እኮ አስተማሪ ስለሆነ ፈርቶ እኮ ነው። አላዋቂ ነው እንዳይሉት ብቻ ማታ ማታ እየተደበቀ ጎበዝ ነው። ግን ትምህርቱን ተምሮ ቀን ሄዶ ያስተምራል ማታ የተማረው ነው። እኛ ጋር ግን የዚህ አይነት የመንፈስ ቅዱስ ብርታት ስለሌለ አንድ የመድረክ ከወጣን በኋላ ካለ እኔ ማንም የለም የሚል አመለካከት እናደርግና ለመንፍቅናው ለክደቱ በተለያየ መጥፎ አመለካከት አሁን የምናያቸው የኛ ሰዎች በተለያየ ጎራ ተከፍለው የሁላ ችግር ያመጡት ሰዎች ስትመረምር እርግጠኛ ካለ በብዛት የመጡ ናቸው። ስለዚህ ሰንበት ትምህርት ቤት ውስጥ መኖር ከብዙ ነገር ይከለክላል። አሁን ያላችሁ ሰንበት ትምህርት ቤት ውስጥ እድለኞች ናቸው። ብዙ አስተማሪ አለ፣ ኮርስ አለ። ኮርስ ከሚገርም ከቀዳማይ እስከ መጨረሻው ያለው ኮርስ ቴዎሎጂ የሚሰጠው ትምህርት ነው። እዛ የተማረ ሰው ቴዎሎጂ ሲገባ ብዙ አይከብደውም። ስለዚህ እዛ ያላችሁ ሰዎች አሁንም ልትጠቀሙበት ይገባል። ከዛ ውጪ እኔ በሰንበት ትምህርት ቤት ውስጥ ተጠቅሜያለሁ። ሚካኤልም ልጅ እያለሁ እዛ ነበርኩ። ከዛ በኮርስ ምክንያት አራዳ ቅዱስ ጊዮርጊስ መጣሁ። እዛም ኮርስ እየተማርኩ ሰንበት ትምህርት ቤትም እያጠናሁ እየተማርኩ በቃ ወደ የተማርኩ ወደ አራዳ ጊዮርጊስ ገባሁ። እዛ እንግዲህ ሰንበት ትምህርት ቤት ሆኜ አገልግያለሁ አቅሜ እንደፈቀደ። አሁንም በጠሩኝ ሰዓት ሰንበት ትምህርት ቤቱ ጋር ሄጄ አገለግላለሁ። እዚህ ደስተኛ ነኝ በሰንበት ትምህርት ቤት። እስቲ እንደው ወደ መጀመሪያ ስራ ልውሰድህ። መጀመሪያ የታወቅበት የዝማሬ አገልግሎት የሀዘን መርሻ የሚል ነው ካልተሳሳትኩኝ። እንደው እንዴት ተሰራ? በተለይ እንደ መጀመሪያ ደግሞ ውጣ ውረዱ ምን ይመስል ነበር? እስቲ እንደው ወደኋላ መለስ አድርጌ ደግሞ ትንሽ እንጫወት። እንግዲህ የምትወስደኝ ያው ዘጠናዎቹ ቤት ነው። ተማሪ ነበርኩ ያኔ። ግጥም እንዳልከው እኔም እየማርያም እየዞርኩ በየንግሱ በየአዳሩ እንዞር ነበር እናገለግል ነበርና አንዳንድ ግጥሞችን እየጻፍኩ ነው የሚያቅሜ ነው እየጻፍኩ አንድ ወንድሜም አለ ወደ አቃቂ ስም ብሎ ጠራኝና እነዚህ መዝሙሮች መዘመር አለባለኝ። አንዱን የሀዘኔ መርሻ እሱ ነው ያመጣለኝ። አራት አምስት መዝሙር አመጣና ብርሃኑ አንተ ድምፅህ እንደዚህ እንደዚህ ነው ይህን ዝማሬ መዘመር አለበት ብሎ ሰጠኝ። ያኔ መዝሙር ለዚህም እንደሆነ ቀላል ሆኖ አልነበረም። ዝም ብዬ ተቀብዬው አጠናው ነበር። በዚህ መሀል አንድ ቀን አንድ ሙስሊም ሰውዬ
አንድ አባት አንድ ሙስሊምን ይለምናል ቆሞ ጥምጣማቸውን ጠምጥመው ያው እና ቀለም የማጭበርበር አስቸጋሪውና ጤነኛው አባት ስላላወቀ እንዴት እንደዚህ ያደርጋሉ? ለምን ከለምኑ ሌላ ሰው አይለምኑም? እኛኛው ምንጨቅ ያደርጓቸው ነው የሚያናግሯቸው ነው ስለላችሁ ምትረዱኝ ከሆነ ይፈኑሉ ወስጅላ ሳይያችኋል ይዘናቸው መጣና ማህበር ነበረን ፍሬምና ጦስ የሚባል ማህበር እዛ መጣናቸው አረዱን ሶስት ሰዎች ስጡኝ እኔ እጃችሁ ልሂድ ወል ወራ ለላንታ ሐሙሲት የሚባል ሩቅድስ ሩፋኤል ቤተክርስቲያን ከዛ ማብሩስ ተበሰበና ሁለት ሰው እና አክተባለና ሁለት ሰዎች ይሉ ተመስገንና ተስፋ ይባላሉ ተነስተው ወደዛ ደብር ሄዱ ፎቶ አንስተው ሲመለሱ እነሱ ነው ያለቀሱ የመጡት ምን ነበር የሆነው ያለ ቤተክርስቲያኑ በፎቶ ከሚገርም በመጀመሪያ ያለ በሚል ያለች ፕሮፋይል ማን ነው ፖስተሯ ራሱ በሳር ቤት ነው ቁርባን ራሱ ከመጥበው የተነሳ ውጪ ነው የሚሰጠው ውጪ ያወጡ ነው የሚሰጡና ልጆቹ እዛ አይተው ያለቁን ረሃብ ነበር ያለው ማለት አለቀሱ በቃ ምን እናርግ ብለው ሲያወሩ ንግድም ዜማ አለኝ መዝሙር አለኝ እሺ በቃ ያንተ መዝሙርና ሳትም የሚል እድሉን እንግዲህ እግዚአብሔር ነው ያመቻቸው ወደ ፍሬምና ጦስ መጣ ማበሩ አቀናበረው ይሄ ያዘኔ መርሻ የሚለው መዝሙር ወደ ስራ ወጣ እሱ እግዚአብሔር ፈቅዶ እስካሁን መባረኩን በዛ ላይ መስለኛል ወጣ የሩፋኤል ቤተክርስቲያን ሙሉ አስፈርሶ ያሰራው የቁጥራ እንዳል በሚለው ዛሬ ያሉ መዝሙሮች አሁን ድረስ በሰማቸው አይሰለችኝም ግን የነበረው የስቱዲዮ ጥራት ትንሽ ዝቅ ያለ ስለነበረ ድጋሚ የምሰራበትን መንገድ ባገኝ ብዙ ሰዎች ይጠይቁኛል የት ነው ያለው መዝሙር ነው ያዘኔ መርሻ ቤቱ እንደ ቸርነት ደጉ ሳምራይ ቅዱስ እግዚአብሔር መብርሃን ነይ የድንግል ድላክሊል እኔ ወይብ ልዋ ካይብ አዲስ ድንሳል መንበረ ሰላማ ከሳት ይብራን እነዚህ መዝሙሮች ጥራ የነበሩ ናቸው በጣም ብዙ ጊዜ ያስተሃሽተው ስለነበሩ ነው ይጋም እንግዲህ እንደዚህ እስካሁን መዘረዘረው እንግዲህ ዛሬ 10 ምናምን ማለት ነው መዝሙር እና መዝሙር ወደ መዝሙር ህይወት ተገባውት በዚህ በቅዱስ ሩፋኤል ቤተክርስቲያን እግዚአብሔር መንገዱን ከፍቶልኝ ይሄው እስካሁን አለ። እንደው ድካም ነበረበት ግን ስትሰራ ለውጣ ወረዱ ምን ይመስል ነበር? አረ በጣም በጣም የመጀመሪያ ስቱዲዮም ደግሞ ስለነበረ አንድ አይነት እንትን ማግኘት አልተቻለም ነበር። የሰው ድምጽ አስመስል ነበር ዘምር አንዴ ዳግም አስመስላለሁ አንዴ ፈቃዱና አንዴ ስለማስመስል የራሴ ኖርማል ድምጽ ማግኘት አልቻለም። ዛሬ ባንዱ ይቃኙኛል ነገ ሲሄድ ደግሞ በሌላ ሲይሰጡኛል ነገ ደግሞ ዲሉኛል እና በቃ ብራኑ ስቱዲዮ በገባበት ይቅባ የመጀመሪያ ጊዜ ገባሁትና ግን መዝሙር በጣም አሪፍ ነበር። በዛ ሰዓት የነበሩ ሰዎች ለምለም ኳየር ነበረች አስተውሳቸዋለሁ እዚህ ዮሐንስ አካባቢ ነበር የተቀረጸው። እሺ አሁን እንኳን አቆም አይደለም ቢያልፍም ተወው ትባላለህ። ያን የሙሉ ጨረሰ የመጨረሻው አረፍተ ነገር ብትሳሳት ድጋሚ ይሰረዝና ዳዲስ ያን ያው ሙሉ ነው መሳሪያውም ዳዲስ ነው የሚገባው እና በጣም አሪፍ ነበር የነበረው ግን በጣም አልፊ ነበር ግን እኔ በጣም ብዙ በረከት አግኝቻለሁ። ማህበሩንም በዚህ አጋጣሚ ማህበረ ፍሬምና ጦስ ላመሰግን እፈልጋለሁ ይሄን ስለሰጠኝ ማለት ነው። ውድ ተመልካቾቻችን እንግዲህ ከዘማሪያን አንደበት የተሰኘውን መርሃ ግብር ወደ እናንተ እያደረስን ያለነው ከዘማሪያን ቀደም ካሉትም እንዲሁም ደግሞ አሁን ደግሞ የመጡ ያገለግሉ ያሉትና ወንድሞችን በማቅረብ ከነርሱ ጋር አገልግሎት ምን እንደሚመስል እንወያያለን ማለት ነው። አሁን ከዘማሪ ብርሃኑ ጋር አንድ ዝማሬ ዘምረን አመስግነን እንመለሳለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ላይክ፣ ሼር፣ ሰብስክራይብ ያደርጋችሁ እናንተም ደግሞ መንፈሳዊ ገዛችሁ ከኛ ጋር እንዲሆን እንጠይቃለን። በድጋሚ ቆይታችሁ ኢቲአርት ሚዲያ ላይ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም የተዋሉ ልጆች ይህንን ዝማሬ በፍቅር በሰላም በጤና እንዲሆን ሁሉ ነገራችን አብራችሁ እንድትዘምሩ በክርስቶስ ፍቅር ጋብዛለሁ። ሰላም ለዓለም እያልን ለዓለም ሰላም እንለምናለን። እግዚአብሔር ዝማሬያችን ይቀበላል። ሰላም ለዓለም ያድልልን መድኃኔዓለም ሰላም ለዓለም ያደለልን መድኃኔዓለም ከምንሰማ ወሬ ጆሮ ከሚወጋ ከምናየው ነገር ከክፉ አደጋ ሰውረን እግዚአብሔር ትችላለና ስጠን ባክህን የሰላምን መና ሰላም ለዓለም ያድልልን መድኃኔዓለም የዘመራችሁ አብራችሁ
ዘርተን እንድናጭድ አርሰን እንድንበላ ወልደን እንድንስም ፍቅር እንዲሞላ የተኛ ተነሳ ለጸሎት ታጥቀህ መሃሪው እግዚአብሔር እንዲባርክህ ሰላም ለዓለም ያድልልን መድኃኒዓለም ምስጋና ለጌታ የገባል ጧት ማታ ኢትዮጵያ ወደ አምላክሽ የዘርጋጅሽ ኢትዮጵያ ወደ አምላክሽ የዘርጋጅሽ ኢትዮጵያዊ መልኩን አይቀየርምና ነብርም ቀለሙን አይለውጥምና በነበረው ክብርሽ በሚጣፍጥ ቃና በያሬድ ዝማሬ ቆሜ ለምስጋና ኢትዮጵያ ወደ አምላክሽ የዘርጋጅሽ ምስጋና ለጌታ የገባል ጧት ማታ በድንግል አናፍርም በአማላጃችን በማርያም በድንግል አናፍርም በአማላጃችን በማርያም እንኳን ለኛ ቀርቶ የአምላክ እናት ናት ቢበዛብን እንጂ የእሷ እናትነት ብንጠራት ብንጠራት ደግመን ደጋግመን ቢበዛብን እንጂ ለእሷ አይመጥን በድንግል አናፍርም በአማላጃችን በማርያም ምስጋና ለጌታ የገባል ጧት ማታ ምስጋና ለጌታ የገባል ጧት ማታ አብራችሁ ስለዘመራችሁ እግዚአብሔር ከዝማሬ በረከት ያካፍላችሁ ሙሉ መዝሙር እንግዲህ አይደለም ቀልጠፍ ቀልጠፍ ባርጌሎላችሁ እንዲመች አርጌ የዘመርኩት እግዚአብሔር ዝማራችን ይቀበል ተመልሰን መተናል እጅግ ደስ ይላል እንግዲህ ዲያቆን አብኒዘር ምረቱ ከዘማሪ ብርሃኑ ተረፈ ጋር ያደረጉ ቆይታ እጅግ ደስ የሚል ነበር ዙቻችሁም ጥሩ ቁም ነገርም ጥሩ ቆይታም እንዳረጋችሁ ተስፋ እናረጋለን ኢቲአርቲ ሚዲያ ሁሌ የምንለቃቸው ቪዲዮዎች ወደናንተ ሊደርሱ ቻናላችንን ሰብስክራይብ ማድረግ አትርሱ የኢቲአርቲ ሚዲያ ቋሚ አባል መሆን ከፈለጋችሁ ደግሞ ጆይን የሚለውን በመንካት membership መሆን ትችላላችሁ ማለት ነው የምንለቃቸው ቪዲዮዎች ሁሉ ወደናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ ቻናላችንን ለመደገፍ የምትሰሩት ስራ ጥሩ ነው በርቱ ለማለት ደግሞ በሱፐር ቻት እና በሱፐር ስቲከር ድጋፋችሁ አይለየን እንላለን እንግዲህ ሳራ ፕሮግራማችን ደስ በሚልኔታ ዛሬ የሄደ ነው የሚገኘው ነገ እንግዲህ የመቤታችን የልደት በዓል በሰፊው በመላው ሀገሪቱ ይከበራል እንግዲህ በመዲናችን በአዲስ አበባ በተለየ ድምቀት በሜክሲኮ አካባቢ ልደታ ማደረሰባት ቅድስት ልደታ ለማርያም ይከበራል ማለት ነው በዚሁ አጋጣሚ ሁላችሁም እዚህ መሄድ የምትችሉ ሄዳችሁ እንድታከብሩ ጥሪያችን እናስተላልፋለን ከዛ ባለፈ ደግሞ እንደ ሀገራችን ደግሞ በተድባበ ማርያም በጣም ትልቅ ብዙ አቡነ መቃሪዮስም እዛ ብዙዎች እንዲገኙ ጥሪ አስተላልፈዋል
እንግዲህ እኛም ባልደረቦቻችን ልከናል ወደዛ እዛ ቦታ የነበረው ነገር ምን ይመስላል የሚለው ነገር ደግሞ በዜና የምንገልጽላችሁ ይሆናል ማለት ነው። አሁን የምንሄደው በማህበራዊ ሚዲያ ላይ ተጽዕኖ እየፈጠሩ ካሉ ወጣት ኦርቶዶክሳውያን ጋር ቆይታ የምናደርግበት ነው። ባልደረባችን ሳራ ጥሩ ቆይታ አድርጋለች። ከማን ጋር የሚለውን ከፕሮግራሙ ተከታትለን እንመለሳለን። አብራችሁን ቆዩ። ሰላም ውድ የኢቲ አርት ሚዲያ ቤተሰቦች፣ እንደምንሰነበታችሁ። በድጋሚ እንኳን ለእመቤታችን ለድንግል ማርያም የልደት በዓል ዋዜማ በሰላም አደረሳችሁ አደረሰን። እንግዲህ ከኢቲ አርት ሚዲያ ሰንበትን ከኛ ጋር የተሰኘው ዝግጅታችንን ነው የተመለከታችሁ ያላችሁት። አሁን ደግሞ ሶሻል ሚዲያ ላይ ተጽዕኖ ፈጣሪ ኦርቶዶክሳውያንን መንጋብዝበት ሰዓት ደርሷል ማለት ነው። እንደተለመደው አንድ እንግዳ ይዤላችሁ መጥቻለሁ። እንኳን ደህና መጣ። እሺ፣ እንኳን ደህና ቆያችሁኝ። በቅድሚያ አክብራችሁ እዚህ ድረስ ስለጠራችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። እንኳን አደረሰ። እንኳን አብሮ አደረሰ። ሳምንት እንዴት አለፈ? ያው የበዓል ሳምንት ነው እና እንዴት ነው እያሳለፍክ የነበረው? ሳምንቱ በጣም ቆንጆ ነው። እንደዚህ እንደዛ ተብሎ መገለጽ ቢከብድም ግን በብዙ መልካም ነገሮች አሳልፈነዋል። እግዚአብሔር ይመስገን እንደዚህ ላደረሰ። ምንቴ እንግዲህ ተጽዕኖ ፈጣሪ ኦርቶዶክሳውያን ውስጥ አንዱ ነ እስኪ ምንቴ ማን ነው? ስለ ራስ እስኪ አጫውተን። መልካም። በእርግጥ ያን ያህል ተጽዕኖ ፈጣሪ ሆኜ አይደለሁም እዚህ ጋር የቀረብኩት፣ ግን ያው አክብራችሁ ከጠራችሁኝ አይቀር ልምጣ ብዬ ነው። እና ምንቴ ማን ነው? ያው እንግዲህ እንደ ካስተዳደጌ ስጀምር ያው በቤተክርስቲያን ያደግኩትኝ ኮልፌ ኳንዳ አካባቢ የምታውቁት ከሆነ ምናልባት ሰዋስወ ብርሃን ቅዱስ ጳውሎስ ገዳም አለ። እዛ ሰንበት ትምህርት ቤት ውስጥ ነው 7 ዓመት ሆኜ አካባቢ ነው የገባሁትኝ። 1995 አካባቢ መሰለኝ ካረሰውትኝ እና 10 ዓመት የሚሆን አካባቢ ቆይቻለሁ በሰንበት ትምህርት ቤት ውስጥ እስከ 2005 2004 ግማሽ ድረስ። እና ያው በነበረኝ ቆይታ በጣም ብዙ ነገሮችን አግኝቻለሁ። ብዙ መንፈሳዊ እውቀቶችን አዳብሬያለሁ። ብዙ አገልግሎቶችን ተሳትፌያለሁ። በዛው ልክ ብዙ እህት ወንድሞችንም አግኝቼበታለሁ። በጣም ወሳኝ ነገር ነው ከታች ከልጅነት በመንፈሳዊ ነገር ማደግ፣ በሰንበት ትምህርት ቤት ውስጥ ማደግ ትልቅ ነገር ነው። ወደፊት አድገሽ እንኳን ያልሆነ መስመር ውስጥ ብትገቢ ለመመለስ ቶሎ አይከብድሽም። አስተዳደግሽ መልካም ከሆነ ወጣ ብለሽ እንኳን ለመመለስ ጥሩ ጥቅም አለው እና በቤተ ክርስቲያን ውስጥ ነው ያደግኩት። እሺ፣ ወደ ጥያቄ ይመጣልኝ። ስለ አገልግሎት አስተዳደግ ልጠይቅ ነበር ግን በበቂ ሁኔታ መልሰልኛል። አገልግሎት ላንተ ምንድን ነው? እንዴት ነው አገልግሎትን የምትገልጸው? መልካም። አገልግሎት እንግዲህ ከቀን ተቀን ተግባራችን ጋር አብሮ ተዛምዶ የሚሄድ ነገር ነው እንደኔ ምልከታ። አገልግሎት ሲጀመር በአንድም በሌላም መልኩ ይሰጣል። አሁን መንፈሳዊ አገልግሎትን ስናይ ብዙ ጊዜ ላይክ ቤተክርስቲያን ውስጥ ገብተሽ ወይ ሰንበት ተማሪ ሆነሽ ወይ የሆነ የቤተክርስቲያን ስልጣን ኖሮሽ መምህር፣ ዲያቆን የመሳሰሉትን ሆነሽ ብቻ የምትሰጪው ነገር አድርጎ የሚወስደው ሰው አለ አገልግሎትን። ግን በቻልሽው መጠን አንቺ ባለሽ ነገር እና ማስተላለፍ በምትፈልጊው ልክ በቃ በተመቻቸልሽ ቦታ የምትሰጪውን መንፈሳዊ ነገር አገልግሎት ነው እንደኔ እይታ። ስለዚህ አገልግሎት ከህይወትሽ ጋር ሁሌም አብሮ የሚሄድ ነገር እስከሆነ ድረስ አንዱ የህይወትሽ ክፍል ነው አገልግሎት እንደኔ። እሺ፣ እንግዲህ ምንቴ ለኢቲ አርት ሚዲያ ቤተሰብ ነ ያው ብዙ ጊዜ ትመጣለህ ግን ስቱዲዮችን ለወጥ ብሏል፣ ምንም አላልክም። እንዴት አየው? አዎ፣ ልክ ነሽ። የተወሰኑ ቀናቶች እዚህ መጥቻለሁ ስቱዲዮችሁ። ድሮ እንኳን እንደዚያ ነበር፣ አንዴ ነው ያየሁትኝ ከዚህ በፊት። አሁን በጣም ቆንጆ ነው፣ ያማረ ሁኔታ ላይ ነው የሚታየው። ማቴሪያሎችም በደንብ እየተሟሉ ነው። እንግዲህ ከዚህ በኋላም በደንብ እንጠብቃለን ከእናንተ ሰፋ አድርጋችሁ አሁን ከሚዲያው ጋም በደንብ ተሳስራችሁ እንዲህ ትልልቅ ጉባኤዎችም ሲዘጋጁ ከጎን ያላችሁ ከጀርባ ጠንክራችሁ እየሰራችሁ ያላችሁ እናንተ ስለሆናችሁ በዚሁ እናመሰግናለን። ግን ያው ምስጋና ሲሰጣችሁ ደግሞ ወደኋላ እንዳትሉ በደንብ እንደምትጠናከሩ ተስፋ አለኝ። በጣም ጥሩ ሁኔታ ላይ ነው ያገኘሁትኛው። እሺ፣ እናመሰግናለን። እንግዲህ ወደ ሶሻል ሚዲያ ስንገባ ሶሻል ሚዲያ እንዴት ነው ለአገልግሎት መጠቀም የምንችለው? ወይ አንተ ሶሻል ሚዲያ እንዴት ነው ለአገልግሎት እየተጠቀምክ ያለኸው?
እሺ መልካም። ሶሻል ሚዲያ በርግጥ አሁን ሶሻል ሚዲያ ስንል ቲክቶክ፣ ኢንስታግራም፣ ትዊተር መሳሰሉትን ብትጠሪ ሁሉም ሶሻል ሚዲያ ናቸው። አሁን እኛ እየተጠቀምን ያለነው ወይ ያገለግልንበት ያለነው ሶሻል ሚዲያ ቲክቶክ ነው። በዓለም ሁሉ ወደ ቲክቶክ እየመጣ ነው ማለት ይችላልሽ አሁን ባለንበት ጊዜ እና በቅርቡ ነው በርግጥ ቲክቶክን መጠቀም የጀመርኩት። አሁን ወደ 7 8 ወር አካባቢ የሆነኝ ነው። ቆይቷል ቲክቶክ ከመጣ። በርግጥ ግን የነበሩት ነገሮች ትንሽ አይጋብዙሽም። ዓለማዊ ነገሮች ይበዛሉ መታያቸው። ኖርማል የኮሮና ታይም ነው አይደል? ሰው በደንብ ቲክቶክ መጠቀም የጀመረው የዛ ሰዓት። ያው ፍሪ ስለሆነም ሰው ጊዜውን የሚያሳልፍበት ነገር ስለማይኖረው ቲክቶክ ላይ ነበር ብዙ። ያን ታይም እኔ አልነበርኩኝም፣ ምክንያቱም ገባ ብለሽ ስታይ ደስ የማይሉ ነገሮች ነው ያሉት። እና ከጊዜ ወደ ጊዜ ግን መንፈሳዊ ነገር በጣም እየተጠናከረ መጣበት። መንፈሳዊት ወንድሞችን እያየው ስመጣ እኔም የበኩሌን አስተዋጽኦ ላድርግ በተቻለ መልኩ። ያን ያህል ነገር እንኳንም ባይኖረን አንድ ሁለት ነገር ብለሽ አንድ ሰው እንኳን ቢማር ትልቅ ነገር ነው። እና በዛ መልኩ ነው ወደ ቲክቶክ የመጣሁትኝ። እና ራሱን የቻለ ጥሩ ጎንም መጥፎ ጎንም አለው። የትኛውም ነገር መጥፎም ጥሩም ጎን አለው፣ ግን እንዳጠቃቀማችን ይወሰናል። እንዳጠቃቀማችን ስልሽ አሁን እኔ በመንፈሳዊ ነገር ነው የጀመርኩትኝም ስቲልም ያለሁትኝ በመንፈሳዊ ጎን ነው የምጠቀመው። ወይ ትምህርት ነክ ነገሮችን ላስተላልፍበት እችላለሁ፣ ወይ መዝሙር ነገሮችን፣ ወይ እንደዚህ ጉባኤ ሲዘጋጁ ብቻ በመንፈሳዊ መልኩ መተላለፍ አለባቸው ብዬ ማምንባቸውን ነገሮች አስተላልፍበታለሁ። ስለዚህ አጠቃቀምሽ መልካም ከሆነ በመልካም መልኩ ትጠቀሚበታለሽ። በዛው ልክ ደግሞ ላልሆነ ነገርም የምትጠቀሚበት ከሆነ ደግሞ ይዞሽ ገደል ይገባል ማለት ነው። ስለዚህ የምንጠቀምበትን መንገድ መለየት መቻል አለብን። እዚሁ ጋር አንድ ጥያቄ ላንሳለ። ሶሻል ሚዲያ ያስፈልጋል? በተለይ አሁን ላይ ያስፈልጋል ካልክ፣ አዎ አሁን ላይ ያስፈልጋል ካልክ ለምን? አያስፈልግም ካልክም ለምን? እሺ፣ ሶሻል ሚዲያ በደንብ ያስፈልጋል። ምክንያቱም አሁን በሁሉም ነገር ላይ ተጽዕኖ ፈጣሪ እየሆነ ያለው ሚዲያው ነው። ሚዲያው ላይ ያሉ ብርቱ ሰዎች ናቸው ተጽዕኖ ፈጣሪ እየሆኑ ያሉት ሰዎች። አሁን ለምሳሌ ወቅታዊ ከሆኑ ነገሮችም አንጻር ብታይ፣ ጥቅልል ካሉ ነገሮችም አንጻር ሚዲያው ላይ የሚነሱ ትንሽም ትልቅም ነጥቦች ናቸው ችግርን እየቀረፉም ችግር እየፈጠሩም ያሉት። ስለዚህ ሚዲያ እጅግ በጣም አስፈላጊ ነው። ነገር ግን ትልቁ ነገር ሚዲያውን የምንጠቀምበት መንገድ ነው ወሳኝ። አሁን ብዙ ነገር እያየን ነው እና አንተ በራስ እይታ እንዴት ነው እኛ ኦርቶዶክሳውያን ሶሻል ሚዲያ መጠቀም ያለብን ትላለን? እሺ፣ አዎ ልክ ነው እንዳልሽው። አሁን ቲክቶክ ከምንም በላይ ሚዲያውን እየተቆጣጠረ ነው። በእርግጥ ድሮ ፌስቡክ ብለሻል፣ እኔ ፌስቡክ ብዙም አልጠቀምም፣ ግን ፌስቡክ ላይ በጣም ብዙ ነገሮች ይተላለፉ ነበረ። ስቲል አሁንም ይተላለፋሉ እንደ ቲክቶክ ባይሆንም። አሁን አብዛኛው ሰው ቲክቶክ ላይ ነው ያለው እና ቲክቶክን ኦርቶዶክሳውያኖቹ እንዴት ይጠቀሙት፣ እኛ የተዋህዶ ልጆች እንዴት እንጠቀመው ለሚለው ጥያቄ ቅድም እንዳነሳውልሽ መጀመሪያ አንድና አንድ ስንነሳ አላማችንን መዘንጋት የለብን። ቲክቶክን የከፈትኩበት አካውንቱን ከፍቼ ወደ ሚዲያው መጥቼ ላገለግል ነው ብዬ ስነሳ አላማ አለኝ። ያስቀመጥኳቸው ነጥቦች ይኖራሉ። ይሄን ነገር ማሳካት አለብኝ፣ ይሄን ነገር ማስተላለፍ አለብኝ ለህዝቡ። ህዝቡ ከኔ ምን ሊማር ይችላል? የሚከተልሽ ሰው ይኖራል ቲክቶክ ላይ መቼስ። ቪዲዮ ስትፖስት የሚያየው ሰው አለ፣ ላይክ የሚያደርገው ሰው አለ፣ ኮሜንት የሚሰጥሽ ሰው አለ። ያ አካል ከኔ ምን ይማራል? ከሁሉ ነገርሽ ማለት ነው፣ ከገጽሽ ጀምሮ፣ ካለባበስሽ ጀምሮ፣ ከምታስተላልፊው መልእክት ጀምሮ ከአንቺ ብዙ ነገር ይማራል። ስለዚህ ያንንም የሚከተልሽንም ሰው መሰናክል መሆን ስለሌለብሽ መጀመሪያ አላማሽን ይዘሽ ማስተላለፍ ያለብሽን ነጥብም በግልጽ መልኩ አስቀምጠሽ መሆን መቻል አለበት። ስለዚህ ትህትናና ትዕግስትን በተላበሰ መልኩ ለምን እንደዚህ ያልኩሽኝ፣ ቲክቶክ ላይ በጣም ብዙ ጥሩ ነገር እንዳለ ሁሉ ብዙ መጥፎ ነገር አለ። አንድ ቪዲዮ ስትፖስቺ ከመቶ ሰው 50 ሰው ቢቀበልሽ 50 ሰው ሊቃረንሽ ይችላል። ኮሜንት ላይ ብዙ ብዙ መጥፎ ነገሮች ሊጻፉብሽ ይችላሉ። ኢቭን ቪዲዮ እየወጣብሽ
መልስ ሊሰጥብሽ ይችላል። እኔ በርግጥ ያናል ቪዲዮ መሰራ አይነት ሰው አይደለሁኝም፣ ግን በብዙት ወንድሞቼ ስለማውቀው ያንን ነገር ከምንም በላይ ተቋቁመሽ መልስ መስጠት ሚኖርብሽ አይነት ሲቹዌሽን ሲፈጠር ባግባቡ መስጠት ባለብሽ ልክ መስጠት ያለሽ፣ ግን እነዛን ነገሮች ከምንም በላይ በትዕግስት ተቋቁመሽ ማለፍ መቻል አለብሽ። ስለዚህ ከኋላሽ ለሚከተሉት ሰዎች ትምህርት መሆን ስላለብሽ ከምንም በላይ ትዕግስትና ትህትናን ይጠይቃል ሚዲያው። አሁን አንተ ሶሻል ሚዲያ ማለት አብሶ ደግሞ ቲክቶኩን መጠቀም ከጀመርክ በኋላ ያገኘኸው ነገር አለ ማለት ያገኘኸው ጥቅም አለ? ይሄን ጥቅም አግኝቻለሁ የምትለው ነገር አለ? በሚገባ መጀመሪያ ስንጀምር እንዳልኩሽ ነው፣ 50-50 ነው ሚዲያ ጥቅሙም 50 ነው ጉዳቱም 50 ነው። ግን እንደ አጠቃቀምሽ ደግሞ የጥቅምሽን ፐርሰንት ከፍ ማድረግ ትችያለሽ። እግዚአብሔር ይመስገን እኔ እስካሁን ምንም አልተጎዳውበትም ሚዲያውን፣ ብዙ ነገሮች አትርፌያለሁ። በመንፈሳዊ ህይወት ብዙ የነበሩብኝን ክፍተቶች እንድመለከት አድርጎኛል። ማላቃቸውን ብዙ ነገሮች እንዳውቅ እያገዘኝ ነው። እኔም ጋር ያሉትን ትንጥ የሚባሉ ነገሮች ለሰው እንዳጋራና በእነዛ ነገሮችም ሰዎች ራሳቸውን እንዲመለከቱ ራሳቸውን እንዲቀይሩም የቻልኩትን ነገር አስተዋጽኦ እያረኩኝ ነው። ከምንም በላይ ግን ብዙ እህትና ወንድሞችን አትርፌበታለሁ። ሰውን የመሰለ ትርፍ የለም እንደኔ አመለካከትና ብዙ እህት ወንድሞች አግኝቼበታለሁ። እግዚአብሔር ይመስገን ብዙ ትርፍ አለሁ። አሁን ቲክቶክ ላይ ብዙ ተከታይ አለክ አይቼዋለሁኝ፣ እና ብዙ ጊዜ እንዳልከው ነው መጥፎም ጥሩም ኮመንት አለ። ግን ኮመንት አውጥተ የመስራት ልምድ የለ። አንደኛ ነገር እሱ ለምንድን ነው? ሁለተኛ ነገር ደግሞ ቲክቶክ ላይ እኔ በደንብ የቤተ ክርስቲያን ድምፅ ሆኜ እየሰራው ነው ብለህ ታስባለህ? መልካም። እሺ፣ ቅድም እንዳልኩሽ እኔ ብዙም ቪዲዮ አልሰራም። ታውቂኛለሽ፣ ያው የሚያውቁኝም ሰዎች ያውቁኛል። ብዙም ቪዲዮ ላይ አልታወቅም፣ ግን መስራት አለብኝ ብዬ ያመንኩትን ነገር በግልም ሆነ በማህበር አገልግሎት እሰጣለሁ። መናገር ያለብኝን እናገራለሁ፣ በአንድም በሌላ መልኩ። ያን ያህል ቪዲዮዎችም ስለማልሰራ ብዙም መጥፎ ኮሜንት ያን ያህል ተጽዕኖ የለብኝም። ግን አይጠፉም፣ አንዳንድ ደስ የማይሉ ኮሜንቶች አይጠፉም፣ ብዙ እህት ወንድሞቼ ጋርም ስለማየው። ግን ያንን አውጥተሽ መስራት ጥቅም አለው ብዬ አልገምትም። ከምልልስ ውጪ ጥቅም አለው ብዬ አልገምትም። እንደዛ በተመላለሽ ቁጥር ደግሞ አንቺ ጋር ያለውንም አካል ከአንቺ በኋላም የሚከተለውን ከአንቺ ምን ወስዳለሁ ብሎ የሚመጣውንም ሰው ማሰናከል ይሆናል። ያንን ስልሽ ግን ሁሉንም ኮሜንቶች አውጥተሽ አትመልሽም ማለት አይደለም። ቅድም እንዳልኩሽ መመለስ ያለባቸው ሀሳቦች በአግባቡ የተዋህዶ ልጅ እንደመሆንሽ መጠን ትህትናን በተላበሰ መልኩ መልስ ትሰጭበታለሽ። ነገር ግን አላስፈላጊ የሆኑ ኮሜንቶችንም ሁሉንም እያወጣሽ አሁን አንዳንድ የምታዘባቸው ልጆች አሉ። ለሚሰጣቸው ለእያንዳንዱ ኮሜንት ሪፕሌይ የሚያደርጉ አሉ። ያ አስፈላጊ አይደለም። ያልሆነ ሰጣ ገባ ውስጥ ነው የሚከትሽ። አንቺንም ከመስመር ውስጥ ያስትሻል፣ ከመጣሽበት አላማ ያስተወጋጉልሻል። ስለዚህ መመለስ ካለብንም አግባብ ነው ወይ የሚለውን ቼክ አድርገን መልስ መስጠት እንችላለን በአግባቡ። ሲቀጥል ደግሞ አሁን ሚዲያው በጣም ትልቅ ተጽዕኖ ፈጣሪ ነው ብዬሻለሁ። አብሶ ደግሞ አሁን ባለንበት ጊዜ ባለንበት ወቅት ከምንም በላይ ለቤተ ክርስቲያን መቆም የተዋህዶ ልጅነታችንን ማሳየት ያለብን ወቅት ነው። ግን እኔ እንደውም 0% ማለት ትችያለሽ ያን ያህል ድምፄን እያሰማሁበት አይደል ከሚጠበቅብኝ አንጻር በቻልኩት መጠን እሞክራለሁ፣ እጥራለሁ ለቤተ ክርስቲያን ድምፅ ለመሆን ለሚጎዱት ወገኖቻችን ሰማዕት ለሚሆኑት እህት ወንድሞቻችን ድምፅ ለመሆን እጥራለሁ ባለኝ አቅም። ነገር ግን ያለኝን ሙሉ አቅም እየተጠቀምኩበት አይደለም፣ እሱን አምናለሁ። አሁንም ከዚህ በኋላም ከራሴም ጀምሮ ለሌሎችም እህት ወንድሞቼም በተቻለን መጠን ሚዲያውን በአግባቡ ማለት ለመንፈሳዊ ነገር ያው የተዋህዶ ልጆች እስከሆነ ድረስ አንድ ነን ብዬ አምናለሁ። አላማችን አንድ ነው። ቤተክርስቲያን ስትወረር፣ ቤተክርስቲያን ችግር ሲፈጠርባት፣ ሁላችንም አንድ ላይ በአንድ መንፈስ ድምፅ መሆን መቻል አለብን። እስከ ጥግ ድረስ ልንጋፈጥ ይገባል እና ያን ያህል ድምፅ ሆኛለሁ ማለት አልችልም። ግን ከዚህ በኋላም ባለኝ አቅም ሁሉ ለቤተክርስቲያን ድምፅ መሆኔን እቀጥላለሁ። አሁን ብዙ ጊዜ እያየን ያለ ነው
አሁን በተለይ ቲክቶኩ ከመጣ በኋላ አንድ ሰው የሆነ ወይ ጉዞ ቤተክርስቲያን ሊሆን ይችላል፣ ገዳም ሊሆን ይችላል፣ አንዳንዴ የምንሄድበትን አላማ ረሳዋለሁ ብዬ አስባለሁኝ። ከታዘብነው ፎቶ ነው ፎቶ ወይ ቪዲዮ ምናምን ሰርተን ለቲክቶክ ነው። እንዳንተስ ያ ነገር አሁን ቤተክርስቲያን የምንሄደው ለፎቶና ለቪዲዮ እስከሚመስል ድረስ ነው እየተሰራ ያለው እና ያን ነገር እንዴት ነው የምታየው? ጥቅም አለው ወይስ ጉዳት አለው? ናው ልክ ነሽ። ብዙዎቻችንም የምንታዘበው ነገር ይመስለኛል አሁን አብሶ ይቺ የቲክቶክ ሚዲያ በጣም እየሰፋች በመጣ ጊዜ እያስተዋል ነው ያለው ነገር ነው። በእርግጥ ራሱን የቻለ ጥቅም አለው፣ ግን አሁን ጉዳቱ እያመዘነብን መጥቷል። ምክንያቱም እኔ ለምሳሌ ብዙ ገዳማቶች ልሄድ እችላለሁ። በየሄድኩበት ገዳም ፎቶ እየተነሳው ቪዲዮ እየተነሳው እሱን ቀጥታ ወደ ቲክቶክ ማመጣው ከሆነ ፍሬው ምንድን ነው? ማለት ጥቅሙ ምንድን ነው? እዚህ ገዳም ሄጃለሁ፣ እዚህ ቦታ ሄጃለሁ፣ እዚህ ደርሼ የመጣው ይውልኝ ወደ ማለት ሳይድ እየሄደ ነው። ግን ያ መሆን የለበትም። ምናልባት ቤተክርስቲያኖቹን የምንረዳበት መንገድ የምናግዝበት መንገድ ከሆነ መንገዱን አስተካክለ ነው በቪዲዮም ሊሆን ይችላል በፎቶም ሊሆን ይችላል ቤተክርስቲያኑ የምናስተዋውቅበት መንገድ ብንፈጥር መልካም ነው። ግን ራሳችንንም መግለጹ ክፋት ሆኖ ሳይሆን ለታይታ ወይም ለግብዝነት እንዳይሆንብን ያችን ነገር እየቀረፍናት ብንመጣ መልካም ነው። ግን ቤተክርስቲያኖችን ከምንም በላይ አሁን በየቦታው ብዙ ቤተክርስቲያናቶች፣ ብዙ ገዳማቶች አሉ፣ ብዙ ነገር የሚያስፈልጋቸው፣ ብዙ ሰው ማያውቃቸው ኢቨን ምእመናት እንኳን የሌሉበት ብዙ ቤተክርስቲያን አለ እና እነዛን ለማስተዋወቅ ብንጠቀምበት በጣም መልካም ነው። ግን አንቺ ባልሹ መንገድ ራሳችንን የምናሳይበት ከሆነ ትንሽ አስቸጋሪ ይሆናል። ምናልባት ቲክቶክ የሚጠቀሙ ያውቁታል፣ ዲያቆን ፍቃዱ ይባላል አንድ ጊዜ የሰራው ቪዲዮ ላይ ሁሉንም ነገር ለቲክቶክ አናድርገው ብሎ አዳምጫለሁ እና ከሙሉ ቪዲዮ እሱ ሀሳብ አንኳር ሀሳቡን አሁንም እያደረግን ያለ ነው። ሁሉንም ነገር ለቲክቶክ እያደረግነው ነው እና ከዛ ነገር ታቅበን ወደዚህ ማምጣት ያለብንን ነገር ብቻ ብናመጣ መልካም ነው። እሺ እንግዲህ ደስ የሚል ቆይታ እያደረግን ነው በነገራችን እና በዚህ አጋጣሚ ገጠመኝ አይለም በተለይ ይሄ ሶሻል ሚዲያ ላይ እንግዲህ ብዙ ሰው ያውቃል ምናምን ነገር እና እንዲህ እያጋጠመ ገጠመኝ የለም። እኔ እንጃ እኔ እንኳን ገጠመኝ ብዬ የማስታውሰው ነገር አይኖረኝም። ያው ሶሻል ሚዲያ እስከሆነ ድረስ ሁሉም ሰው አይቀበልሽም። የሚረዳሽ ሰው ይረዳሻል፣ የሚያቅሽ ሰው ያቅሻል። ስምሽን ባልሆነም በመጥፎም የሚያነሳው ይኖራል። ሚዲያ እስከሆነ ድረስ ሁሉንም አምነሽ መቀበል መቻል አለብሽ። ነገር ግን እከሌ በመጥፎ አነሳኝ፣ እከሌ በጥሩ አነሳኝ ብለሽ አንቺ ከአላማሽ ወለም ዘለም ማለት የለብሽ። ስትነሺ መጀመሪያም ብያለሁ፣ አላማሽን ብለሽ እስከተነሳሽ ድረስ አንድና አንድ ለአላማሽ መኖር መቻል አለብሽ። ያን ያህል እንደገጠመኝ የማስታውሰው ነገር የለኝም። እሺ እንግዲህ መልካም። አለማዊ የሆነ የራሴ የግል ስራ አለክ፣ እዚህ ጋር ደግሞ ሶሻል ሚዲያ አለ። እንዴት ነው ሁለቱን እኩል የምታስኬደው? አሁን ለምሳሌ ጉባኤዎች ይኖራሉ፣ ገቢ ማሰባሰቢያዎች ይኖራሉ። እንዴት ነው ከአለማዊ ስራ ጋር እንዴት ነው ወይስ ሁላችንም ከአለማዊ ስራ ጋር እንዴት ነው እኩል የምታስኬደው? አንደኛው እሱ ነው። ሁለተኛ ደግሞ በጎ አድራጎቶች ላይም ትሰራለህ። ከሶሻል ሚዲያ ከመጣ በኋላ ነው በጎ አድራጎት ላይ ጀመርከው ወይስ ከዛ በፊት ነው? መልካም። እሺ ልክ ነሽ። አለማዊ የሆነ ህይወት አለን ሁላችንም። አለማዊ የሆነ ህይወት ስልሽ ትሰሪያለሽ። መቼስ ሳይሰራ የሚኖር የለም። በትንሹም ይሁን በትልቁም ለመኖር ትሰሪያለሽ። ስለዚህ ከስራ ጋር የሚጣረዙ ነገሮች ይኖራሉ። አንዳንዴ እንደዚህ በሰፊ ሁኔታ ሚዲያውን ለመጠቀም ትንሽ አስቸጋሪ ነው። እኔ የራሴን ግን ስናገር ብዙም ምሰራው ስራም ያን ያህል ጫና የለብኝም። ስራ ቦታም ሆኜ ሚዲያው ላይ ማያቸው ነገሮች ካሉ ማየት እችላለሁ። ማስተላለፍ ያለብኝ ነገሮች ካሉ ስራ ቦታም ሆኜ ማስተላለፍ እችላለሁ። ያን ያህል ተጽዕኖ አይፈጥርብኝም። ጉባኤያቶችም ሲኖሩ እንደዚህ በጎ አድራጎት የሚሄድባቸው ነገሮች ሲፈጠሩ ያን ያህል ስራዬ ተጽዕኖ አይፈጥርብኝም። ግን አስፈላጊ ነገር ሆኖም ከተገኘ ፍቃዶችንም እየወጣሁኝ የምሰራው ነገር ይኖረኛል። ሲቀጥል ደግሞ በጎ አድራጎት ባልሽው ነገር አዎ ልክ ነሽ። በጎ አድራጎቶች ላይ ብዙ እንሰራለን በቻልነው አቅም። ከበፊት ጀምሮ እሰራለሁ በእርግጥ በጎ አድራጎት ስራዎች ላይ በግልም በተወሰኑ
ማህበራቶችም እንሰራለን ከጎደኞቻችን ጋር። ግን አሁን ሚዲያው ላይ ቲክቶክ ላይ ከመጣው በኋላ ያን ነገር በጣም ያጠናከርኩት ይሄ ከብዙ አሉ። እንግዲህ ከሚታወቁት ከወንደሞቼ ጋር ብዙ ምንሰራቸው በጓራጎቶች አሉ። አሁንም በቅርቡም የመሰረት ነው ማህበር አለ ደጉ ሳምራይ የሚባል የቲክቶክ በጓራጎት። በሱ ደግሞ እንግዲህ ውጪም ካሉት ወንደሞቻችን ጋር እዚህም ካሉት አብረን እርስ በርስ እየተናበብን የጀመርነው ማህበር አለ። በዛ ማህበር ደግሞ እንግዲህ በግልም በድርጅትም እንሄዳለን። በግልም በድርጅትም ስልሽ አሁን ለምሳሌ ሰሊሆም የአእምሮ ህሙማን መርጃ ማዕከል አለ። እዛ አንድ ሁለት ጊዜ ሄደናል። እና እዚህ ፒያሳ ሰባ ደረጃ አካባቢ የህፃናት የካንሰር ህሙማን አሉ። እና እንደዚህ የመሳሰሉት ድርጅቶች አሉ። ያን ያህል በመንግስት እውቅና የሌላቸው ያን ያህል የሚያግዛቸው የሌሉትን በቻልነው መጠን እየሄድን እናያቸዋለን። ማድረግ ያለብንን በትንሹም ይሁን አቅማችን በፈቀደ ልክ እናግዛለን። አንዳንዴም ደግሞ በግለሰብ ደረጃም እንደዚህ የታመሙ አቅም የሌላቸውን ብዙ ህፃናት ልጆች ያሉባቸውን እህት ወንድሞቻችንን የማገዝ ስራ እንሰራለን። ገና እየተቋቋመ ያለ ማህበር ነው። እንግዲህ ወደፊት በሰፊው አጠናክረን ብዙ ነገሮችን እናስባለን ከእግዚአብሔር ጋር። እና ይሄ ነው ያለው ነገር። እንደውም እንትን አሁን ላይ ቤተክርስቲያናችን ከባድ ፈተና ውስጥ ነው ያለችው፣ በተለይ አብሶ ወጣቱ ላይ ያነጣጠረ ማለት ነው። እና አሁን እየተደረገ ያለውን ነገር እንዴት ትገልጸዋለህ? ወጣቱስ ምን መስራት አለበት? ለቤተክርስቲያኑ ሰማዕታት ለሚሆኑት ከዚህ በኋላ ማንም ሰው ሰማዕት መሆን የለበትም እና እንዴት ነው ያን ነገር መስራት ምንችለው? እሺ፣ መልካም። አዎ፣ አሁን ያነሳሽው ሀሳብ ሀቅ ነው። ያው ዓለም እያየው ያለው ነገር ነው። ቤተክርስቲያን እየተቃጠለች ነው። የተዋህዶ ልጆች በየቦታው እየተሰዉ ነው። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። እና አሁን ከምንም በላይ በእርግጥ እኔ በራሴ የማምነው ነገር ይሄ ቅጣት ነው። መቼስ ጻድቅ ነኝ ወይም በጎ ስራ ሰራለው ብሎ አፉን ሞልቶ የሚናገር ሰው ይኖራል ብዬ አልገምትም በዚህ ሰዓት። እና ሁላችንም በጣም የከፋ ኃጢአት ላይ ነው ያለ ነው። ከሁሉ በፊት ራሳችንን መመልከት ብንችል መልካም ነው። ከሁሉ በፊት ትላንትናም በነበረው ጉባኤ መመራችን ስላለንበት ሁኔታ ስለቆምንበት ነገር ሲያስተምሩን ነበር። እና እኔ ከራሴ ጀምሬ ስለ አጣቴ ማልቀስ መጮህ አለብኝ። ስንቶቻችንን እስካሁን በንስሐ ሕይወት ውስጥ ያለ ነው? ይሄ አሁን ቤተክርስቲያናችን ላይ እየደረሰ ያለው ነገር ከመሬት ተነስቶ አይደለም፣ የራሳችን ስራ ነው። ስለዚህ መጀመሪያ ከራሳችን እንነሳ። ለቤተ ክርስቲያን መቆም ካለብን መጀመሪያ ራሳችንን በንስሐ እንታጠብ፣ ከኃጢአታችን እንመለስ፣ እውነተኛዋን መንገድ እንያዝ፣ ፈጣሪያችንን የምናስደስትበትን ቤተ ክርስቲያንን የምናስደስትበትን መንገድ እንያዝ። መጀመሪያ እርስ በርስ እየተባላን ነው። እርስ በርስ በአንድም በሌላም በዘርም ይሁን በሃይማኖትም እየተባላን ነው። በሃይማኖት ስልሽ እኛው እርስ በርሳችን የአንድ የቤተ ክርስቲያን ልጅ ሆነን ቅድም እያነሳ ነው ነበር፣ እርስ በርስ አንከባበርም፣ እርስ በርስ እንጨቀጨቃለን። በዚህ ሁኔታ ውስጥ ደግሞ ለቤተ ክርስቲያን እቆማለሁ ማለት ዘበት ነው። መጽሐፉም እኮ ይናገራል። ኋላ ላይ የምንቀጣበት የምንጠየቅበትም ሀሳብ ተርቤ አብልታችሁኛል ወይ ተጠምቼ አጠጥታችሁኛል ወይ ነው። መቼስ ቀጥታ እግዚአብሔር መጥቶ አብሉኝ አጠጡኝ አይደለም። አጠገብ ያለሽውን አንቺን ወንድሜን ተርቦ ካላበላሁትኝ ወድቆ ካላነሳሁትኝ እንግዲህ ኋላ ላይ ጸድቃለሁ ማለት ዘበት ነው። ስለዚህ አሁንም ካለንበት ቦታ ፈቀቅ ማለት አለብን በትንሹም ቢሆን። ምክንያቱም ስራችን ነው ዋጋ እያስከፈለን ያለው። ያ እንዳለ ሆኖ ደግሞ ከምንም ጊዜ በላይ አሁን ድምጻችንን ማሰማት ያለብን ጊዜ ስለደረሰ አንድ በሆነ መልኩ ቅድምም አውርተነዋል፣ አንድነት ጎሉናል። በጣም አንድነትን አሁን አጠናክረን ካልቀጠልን አስቸጋሪ ሁኔታ ነው። እኛው ራሳችን ላይ የምንፈጥረው ችግር እየበዛ ነው የሚመጣው አንድነት ከሌለ። ስለዚህ አሁን እየተፈጸሙብን ካሉት ነገሮች አንጻር ደግሞ እኛ ወጣቶቹ ብቻችንን የምንፈጥረውም ነገር ስለሌለ ከበላያችን ያሉ አባቶች፣ መራኖች ከቤተ ክህነቱ ጋርም በተናበበ መልኩ አባቶቻችን የሆነ የሚያስቀምጡልን ነገር ሊኖር ይገባል። በዛ መልኩ እየተመራን ወጣቱ አሁን ጥሩ ላይ ነው፣ እግዚአብሔር ይመስገን።
አሁን ለቤተክርስቲያኑ መስራት ያለበት ነገር እያየ ነው፣ እየተገነዘበ ነው። እንደ ድሮ አይደለም፣ ነቅቷል። ይሄ የማንቂያ ደውልም እየሰራ ነው በአግባቡ። ስለዚህ አባቶች ይሄንን ነገር በደንብ ሊያዩት ይገባል። የሆነ ነገር ሊያስቀምጡልን ይገባል። በዚህ መልኩ ተጓዙ፣ እነሱ ከላይ ሆነው እኛም ደግሞ በተቻለን መልኩ ማድረግ ያለብንን አብረናቸው ከስር ከስር ማለት አለብንና ከላይ ያሉት አካሎች መስራት ያለባቸውን ነገር በደንብ ቢሰሩልንና እኛንም አጠናክረው ቢያስቀጥሉን መልካም ነው። የሚገርም መልእክት ነው ያስተላለፍከው። በዚህ አጋጣሚ ጥሪዬን አክብረህ ስቱዲዮ ድረስ መጥተህ ከኔ ጋር ጥሩ ቆይታ ስላደረግ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ተመልካቾቻችን እንግዲህ ከመንቴ ጋር ደስ የሚል ቆይታ አድርገናል። ብዙ ነገር እንደምትማሩበት ተስፋ አድርጋለሁ። ፕሮግራሞቻችንን እንግዲህ ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲ አርት ሚዲያ በሚል ስያሜ ያገኙታል። ሰንበትን ከኛ ጋር ፕሮግራማችን ይቀጥላል። ሰላም። ተመልሰናል ተመልካቾቻችን፣ እንግዲህ ትልቅ ትምህርት እንዳገኛችሁ ተስፋ እናደርጋለን። በነገራችን ምን እዚህ ጋር አንድ ነገር ማለት እፈልጋለሁ። የእመቤታችንን ልደት ልክ እንደ ሌሎቹ በዓል ካላንደር ዘግቶ ማክበር አለብን ብዬ አስባለሁ። ምክንያቱም የእሷ መወለድ ነው የድህነታችን ምስጢር ወይም ደግሞ የአደባባይ በዓል ቢሆን ብዬ አስባለሁ። በጣም በርካታ ሕዝብ ነው የሚገኘው። ለእኛ ለኦርቶዶክሳውያን ከገና ከትንሳኤ እኩል ነው የምናከብረው እና እንደኔ ሀሳብ ካላንደር ተዘግቶ ብናከብር ነው የምለው። እና የባለፈው የእመቤታችን ጉባኤ ላይ መምህር ዶክተር ሮዳስ ብሏል፣ ውጭ ሀገር ላይ ኢቨን ደሞዙ ላይ ይጨምርላቸዋል በእመቤታችን ክብረ በዓል ላይ ብሏል። ከሚገርምሽ ነገር ማርቼ ተብሎ የሚከበረው የሴቶች ቀን እውነት ለመናገር እኔ ግንቦት አንድ ቢከበር ጥሩ ነው። ምክንያቱም የሴቶች ክብር ሲነሳ ከድንግል ማርያም ክብር ጋር እኩል አይደለም እና ያ ቀን ላይ በደንብ ቢታሰብ። እንደውም ነጮቹ ማርች ኤት ብሎ የሚያከብሩት እኛም ከነሱ የወረስነውን ግንቦት አንድን የመሰለ ቀን አለ እና ያንን ቀን ብናከብር የሚል መልእክታችን እናስተላልፋለን። ካየሽ አላቅም፣ ምናልባት ክፍለ ሀገር ላይም የእመቤታችን ግንቦት አንድ ቀን ሰፈር አካባቢ ተሰብስበው ንፍሮ በማዘጋጀት እንደዚህ በቃ አንድ ላይ በመሆን ብር በማዋጣት ምናምን በግ ምናምን የተገዛ ይከበራል። በፊት አንዳንድ ከአምልኮ ባህል ጋር የሚያገናኙት ማህበረሰብ ክፍሎች ነበሩ። ያ ግን ያው ትምህርት የማይለውጠው ነገር የለምና በትምህርት እየቀረ መጥቷል፣ አሁን ላይ ማለት ነው። ምናልባት አሁንም እንደዚህ አይነት አመለካከት ያላቸው ሰዎች ካለ ባህሉ ሃይማኖታዊ ባህል ነው። ምናልባት ግን እንደ ባህል ያው ለእመቤታችን ክብር በመባል በሊባኖስ ተራራ ላይ ነው እመቤታችን እንግዲህ የተወለደችው እና ያንን ነገር ለመግለጽ ብዙ የሚደረጉ ክንዋኔዎች አሉ። ዋናው ግን ግንቦት አንድ የሚከበረው የእናታችን የቅድስት ድንግል ማርያም የልደት በዓል ነው እና እንዳልሽው በጣም በጣም ትልቅ እንደ መንግስትም ትልቅ አክብሮት ቢሰጠው የሚል አስተያየት እኔም አስተላልፋለሁ። ተመልካቾቻችን እንግዲህ ፕሮግራሞቻችንን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲ አርት ሚዲያ በሚል ስያሜ ያገኙናል ማለት ነው። ቤተሰብ እንሁን እንላለን። እንግዲህ አሁንም በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሳችሁ። ሰንበትን ከኛ ጋር ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል በንቲ ሳራ ወንደሰን፣ ከካሜራ በስተጀርባ ደግሞ ፕሮግራሙ ውብ ሆኖ ወደ እናንተ እንዲደርስ አቤል ኃይሉ፣ ኢየሩስ አቢኒዘር እንዲሁም ከመላው የኢቲ አርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገን ነበር። ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። እኛ በዚሁ ስንሰናበት እንግዲህ ዋዜማው ደርሷል፣ እኛም እንሄዳለን። እናንተ መሄዳችሁ ደግሞ በረከት እንድታገኙ ጥሪያችንን በዚህ አጋጣሚ እናስተላልፋለን ማለት ነው። አብራችሁን ስለነበራችሁ ሰላም። ቆማለሁ ደጇ አላፍርም በድንግል ልጇ መሃሪ ነው ድንቅ መካር ኃያል እቆማለሁ ደጇ አላፍርም በድንግል ልጇ መሃሪ ነው ድንቅ መካር ኃያል ስለ እናቱ ብሎ ሁሉንም ይምራል በስሟ የደመነ ማን ጎሎበት ያውቃል እቆማለሁ ደጇ አላፍርም በድንግል ልጇ መሃሪ ነው ድንቅ መካር ኃያል ስለ እናቱ ብሎ ሁሉንም ይምራል
በስሟ ይለምን ማን ጎሎበት ያውቃል። በእንተ ስሟ ለማርያም ብዬ ከደጆኜ ወላዲተ አምላክን በስሟ ለምኜ ይኸው እኖራለሁ ምልጃዋ ደግፎ ከማሪው ልጇ በረከት ወስቶልኝ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መከራያን። ስለ እናቱ ብሎ ሁሉንም ይምራል፣ በስሟ ይለምን ማን ጎሎበት ያውቃል። ባዘን የጎበጥሁት ጀርባዬ ጠንክሮ የቆንኩት በእርሷ ነው ተፈቶ ቋጥሮ። ዛሬም እቆማለሁ ደጇ ለምስጋና፣ ሰሚ ነች ጸሎቴ እናቴ ናትና። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መከራያን። ስለ እናቱ ብሎ ሁሉንም ይምራል፣ በስሟ ይለምን ማን ጎሎበት ያውቃል። የእሳት ነበልባል በሆዷ የታቀፈ በገብርኤል ምስራት ቃልን የወለደች እናትና ድንግል ሁለቱን የያዘች ወላዲተ አምላክ በእውነት ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። ማርያም ማርያም ነው ዝማሬ፣ ድንግል ማ
ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መካራያን፣ ስለ እናቱ ብሎ ሁሉንም ይምራል። በስሟ ይለመነ ማን ጎሎበት ያውቃል፣ በስሟ ይለመነ ማን ጎሎበት ያውቃል። ስለ ዝማሬው የዝማሬው ባለቤት እግዚአብሔር ስሙ የተመሰገነ መስዋዕት ላይ ትርትዝታዬ አዲስ ነው አዲስ ነው